سلام يكزهر بيت سبوك اندبنا لاتشو اندبنا دراتشو عمين ياملاكا تشن يجيتا تشن يمداني تشن يجيسوس كرستوس سمو كاتناف سكاتناف كاتاي موشا سكاتاي متلكا بفترات اندبت هلو يتمسجنهم عندك زابير فكاد زاري يجيلاتشو يمت اوت جت امين جيك بيت عمدو تمرتي متمارو بتنا በተለይ ደግሞ ልጆች ያሏችሁ እድሜያቸው እስከ 7 እስከ 8 አመት ድረስ ልጆች ያሏችሁ እናትና አባቶች አሳዳጊዎች እንዲሁም ህፃናት ያሉበት ሰፈር ላይ ያላችሁ መመናን ይሄንን ትምህርት የበለጠ በደንብ አስተውላችሁ አዳምጣችሁ ጣቃም የሆነውን ነገር ወስዳችሁ ህብረተሰብ ብትጠቁሙ ደስ ይለኛል በርዕሱ ላይ እንዳያችሁት ሁለት ወንድማማቾች በልጅነታቸው እድሜያቸው የአምስት አመት የስድስት አመት ይያሉ የሚጫወቱት የነበረው ውሃ በሚረጭ ሽጉጥ ነው ውሃ የሚረጭ ሽጉጥ ምንም ችግር ላይኖር ይችላል ለጊዜው ውሃ ነው የሚረጨው አይጎዳው እንዲሁም ደግሞ ኮባ እናትና አባቶቻችን በባህላቸው መሰረት ያው ድፎ ዳቦ ሊጋገር ሲል ለተለያዩ አይነት ጉዳዮች ደግሞ ኮባ ይቆረጣል የዛን ጊዜ እነሱ ለገና ዳቦ ለቡሄ ዳቦና ለአዲስ አመት ዳቦ ኮባውን ሲጠቀሙት እኛ አገዳውን ጠመንጃ ብለን የሆነ ነገር እንሰራበትና ለይተር አርገን እንሰራበታለን ሌሎችም ደግሞ ባላ ወንጭፍ ብለን የብርቱካን ጣጭ ያረግን እርስ በርስ እንደ ሽጉጥ አርጎ እንደ ቀስት አርጎ ለምተኮስ እየተኮስን ወታደር ለመምሰል እንዲሁም ሌባና ፖሊስ ሆኖ ለመጫወት አባሮሽ እየተጫወትን ብዙ ነገር አሳልፈናል አሁን እማወራው ስለልጅነት አይደለም በልጅነት የተጀመረው ጉዳይ ግን ወደ ትልቅነት እንዴት እንደሚያድግ እንድታዩት ነው ማለት ነው ስለዚህ እነዚህ ሁለት ወንድማማቾች በእናት ቢለያዩም በአባት ግን አንድ ናቸው የመጀመሪያው ልጅ ወይም ትልቁ ልጅ ያው ትልቁና ትንሹ ያልኩ ልንገራችሁ ትልቁ ልጅ በሁለት አመት ይበልጣዋል ከእናቱ ጋራ የተለያየው እናቱ አልፈልግም ብላ ትዳሯን ጥላ ከወጣች በኋላ እሱ ደግሞ ግዴታ ሆኖበት ከአባቱ ጋር እንዲኖር ስለተፈረደበት እንዲሁም ደግሞ እናቱ እሱን መያዝ ማትችልበት ሁኔታ ላይ ስለነበረች ያው ዘመዶቿም ጭምር ካንተ ጋር ይደግ ብለው ለአባትየው ነው ልጅን የሰጡት እናትየዋ ጎዳና ላይ የምትኖር ሲጋራ ያጨሱ በየመንገዱ የሚሄዱ አንዳንድ አሮጊቶች አይታችሁ ከሆነ ወይም እድሜያቸው ከፍ ያሉ እናቶች አይታችሁ ከሆነ ጫት እየቃሙ ባልጌ ስድብ እየተሳደቡ የሚናገሩትን የማያውቁ ሆነው አይምሯቸውን ያጡ ሆነው የሚኖሩ እናቶች ሊያጋጥማቸው ይችላሉ በአደባባይ ሲጋራ በማጨሳቸው ምንም የማይመስላቸው ጫት በመቃማቸው አረቄ በመጠጣታቸው በመሳደባቸው ኖርማል ላይፍ እየኖሩ መስሎ የሚሰማቸው እናቶችም አባቶችም አሉ ከዚህ ግን የሚከፋው እናቶች ላይ ምን ቢገጥማቸው ነው ለምንድን ነው እንደዚህ ሆኑት ህይወታቸው ሆኖ እንደዚህ ሆኖ ለምንድን ነው የሚለው ነገር ብዙ ሰው ግን አይመረምረው ቢመረምረው ማለት በመዳኒት ነው እንደዚህ ሆነችው በመጠጥ ነው እንደዚህ ሆነችው ተዋት ቀላል አሮጊት ናት እቺ ቀሌታ ማሮጊት ናት እቺ እየተባለ ይታለፋል የዚህ ልጅ እናት ያኔ የዛሬ 25 አመት በዚህ መልኩ ነው የተጀመረው ህይወቷ ማለት ነው አሁንም ድረስ እንደዛው ናት የነበረው ከቤትም የወጣችበት ምክንያት በመጀመሪያ እቤት ውስጥ ቡና ያፈላች እየካደመች የናት አባቷን ዛር እየተለማመነች ስላስቸገረችው አባትየው እኔ የቄስ ዘር ነኝ የካህን ቤተሰብ ነኝ በዛ ላይ ደግሞ መጾም መጸለይ ማስቀደስ እንጂ መጀመር ምፈልገው ይሄንን መጀመር አልፈልግም ከቤቴ ውጭልኝ ይሄንን ማታቆሚ ከሆነ ውጭልኝ ይላታል በዛን ጊዜ ደግሞ አሁንም ቢሆን ውጭልኝ ካለ አንድ
አባት ህጉ በደንብ ሳልጠነከረ ሴት ነች የምትወጣው በውጭ አገር ግን ወንድ ልጅ ነው የሚወጣው እና በአዳም ልኮ እንድታመልኪ አልፈልግም ቡና እየጠጣሽ እየካደምሽ እያጓራሽ ዛርሽ እንድትጠሪብኝ አልፈልግም ሰላም እንቅልፍ መተኛት ፈልጋለሁ ብሎ ወዶ ፈቅዶ ያገባትን ሚስቱን ፈታት ወዶ ፈቅዶ ማለት ባክሽን ብሎ ለምኗት እንቢ ብላ አስቸግራው በመከራ በቃ ባክህን በቃ ተዋት እንቢ ብላለች ተብሎ በቤተሰብ ተለምኖ እየሄደ ጣጣትና መተማታ እንትወጣበት እንትገባበትን አሳጥቶ ኩርት ብላበት ደረቷን ነፍታ ወደ አንተ ቤት እንደመጣ የምትፈልግ ከሆነ ይሄን አድርግልኝ ብላ ታዘዋለች ምንም ችግር የለውም ብሎ ነው ለመጀመሪያ ጊዜ ለካ በውስጧ ያለው የዛር መንፈስ መመለክ የሚፈልግ መንፈስ ስለነበረ እንድታገባም የማይፈልግ መንፈስ ስለሆነ ሚስቴናት ብሎ ያገባት የቡዳ ዛር ከናቷ የመጣ መንፈስ ስለሆነ ትዳሯን አይፈልገውም ልጅ መውለዷን አይፈልገውም ግን ከተለመነች ምን ችግር አለው እሱን ባሪያ አድርጌ እሱን እንደፈለኩ ያዘዝኩት ያሽቆጠቆጥኩት አብሬው ኖራለሁ ብሎ መንፈሱ እሱ አይደለች መንፈሱ እኔ ይሄን ስለመደመድም ነው 100% እርግጠኛ እንደሆነ የሚያርጉኝ ብዙ ነገሮች ስላገኘሁኝም በተሞክሮም በዚህ ታሪክ ላይም ስላየሁኝ ነው እናንተ የፈልጋችሁት ድምድሙ በዛ አይነት አስተሳሰብ መንፈሱ በዚህ ሴት ላይ ይሄን ሐሳብ አሳድሮባት ትገባለች እና ይሄን ልብስ ግዛልኝ ወርቅ ግዛልኝ ይሄን አርግልኝ ስትለው አይ በልኩ አድርጊው እኔ ወልጄሽ በጣም እወድሻለሁ ይስላመጣውሽ አትቅበጭብኝ ብሎ ካገባት በኋላ ይቆጣታል በጣም ታኮርፋለች ተናደዳለች እንግዲያው ሲያመጣው አምጣ ብላ የሆነ ቀን ከስራ ሲመጣ ፈርሻ ተበቀችው ጫቷን አስቀምጣ ያው እንግዲህ ሐረር ድሬዳዋ አካባቢ ያሉ እናቶች ፈታ ያሉ ናቸው ታቋቸዋላችሁ ምናልባት እንግዲህ ከዛ አንጻርም ከሀገር ማንጻርም ሊሆን ይችላል ምንም አልመሰላትም ያን በማድረጓ በቃ ቡናው ምኑ ምኑ ቅናቁጭ በልብላ ጭራሽ መደብ ላይ እንዲቀመጥ ማለት መሬት ላይ እንዲቀመጥ አደረገችውና ተቀምጦ ሁኔታዋን አያየ አንድ ሳምንት ዝም ብሎ አያት ጸጥ አላውቁ ለካ ድብቁ ባህሪ ይሄሽ ነው ለካ ማንነትሽ ይሄ ነው እኔ አላቀም ነበረ ስለምንሽ የነበረው ለካ ወደ ውጪ ስትወጪ ነጠላ ልባሽ ወደ ውጪ ስትወጪ ጥሩ ቀሚስ ልባሽ ቤት ውስጥ ስትሆኚ ግን እንደዚህ ፈራሽ ነሽ ብሎ ለራሱ ደመደመ እኔማ እንደዚህ መንገላታት አልፈልግም ብሎ ልጁ ከተወለደ ከስንት ዓመት በኋላ መሰላችሁ ከሁለት ዓመት በኋላ ውሳኔ ወሰነ ህፃኑ ልጅ ከተወለደ ከሁለት ዓመት በኋላ በቃ አልፈልግም ማለት ጀመረ በጣም አሽቆጠቆጠው መንፈሱ አንዳንድ እህቶቻችን አሁን ባለንበት ዘመንም ወጣት እህቶች ከእንደዚህ አይነት እናቶች የተወለዱ እህቶች ከእንደዚህ አይነት አባት ጭምር የተወለዱ ልጆች እንደዚህ አይነት ባህሪ ያላቸው እንደዚህ አይነት ጸባይ ያላቸው ወንድም ሆኖ በጣም እንደተወደደ ያወቀ በጣም እንደተፈቀረ ካወቀ ይንጠባረራል ይኮራል እየወደደችው እያፈቀረችው አንገቷን ደፍታ ቤቴ ብላ ቤቷን ቀጥ አድርጋ ይዛ ስራም ወጣ እየሰራች ወገቧ እስኪቆረጥ ድረስ ሰርታ እያመጣች ምንም የማይመስለው እሷ በሰራችው ገንዘብ የሚንደላቀቅም ይኖር እንዲሁም ደግሞ በዘመድም በጎረቤትም በምንም ሊያስገምት ሊያሳማ የሚችል ስድብና ንግግር እየተናገረ እሷ ግን አንገቷን ደፍታ የምትኖር ሚስትም ትኖራለች ወንድም ላይ ሴትም ላይ ደግሞ እንደዚህ አይነት ነገር አለ በብዛት በፍቅር ጊዜ ላይ ነው ሴት ላይ የሚታየው ካገቡ በኋላ ወንዱ ኮራ ኮስተር ብሎ ስነ ስርዓት ብሎ መቆጣት ይጀምራል ኢትዮጵያዊ ወንድ ከሆነ እንግዲህ የሌላ አገር ወንድ ከሆነ ግን ምን አይነት ስሜት እንደሚኖረው ምናልባት የሌላ ሀገር ወንድ ሆኜ ስላልሞከርኩት አላውቀውም ግን ይመስለኛል የምረዳው ወይ 911 ይደወልበታል አሜሪካን ሀገር ከሆነ አፍሪካ ሌሎች ሀገራት ከሆነ ደግሞ በብዛት ሴቶቹ ወጠምሻና ደፋር ኃይለኞች ስለሆኑ ጠቅለል አድርጋ ጧ ነው የምታደርገው የምትፈልገው ነገር ካላሳካላት ወደ አውሮፓም ስትሄዱ እንደዚሁ እንደየእምነታቸው ትእዛዙ ሊለያይ ይችላል ግን ኢትዮጵያ ውስጥ ያስተዋልኩት ልንገራችሁ በአሁኑ ሰዓት ያሉ ወጣት እህቶቻችን የዚህ ዘመን ናዌዴስ ያሉ እህቶች ምንድነው ባህሪያቸው በጣም እንደተወደዱ እንደተፈቀሩ ሲገባቸው ምንድነው ያረጋሉ ልፈትነው እስቲ ይሄን አርግልኝ አመመኝ እዚህ ቦታ አዝናናኝ ብዬ ፈትነዋል እንዴው ፊልም ሁሉ ሰርተዋል በብዙ በፊልሞች ላይ ሰርተዋል
የሰሯቸው ፊልሞች ራሱ የኢትዮጵያዊ ማንነትን ያሳያል። የወንድሽ ጉዳይን ታቆታላችሁ አይደል? የወንድሽ ጉዳይ ላይ አእምሮን ታቆታላችሁ ያው የፊልሙ ላይ ያለው ማለት ነው። እንዴት አርጋ እንደምትፈትነው በጣም እንደወደረስ ስታቅ እንደዋሻተም ስታቅ አውቃ በጠጥ እየደፋችበት ኪሳራ እንዲከሰር ያደረገች እንዴት ታታለው እንደነበረ መቼም ማይረሳ ፊልም ነው። የአማርኛ ፊልም የመጀመሪያ ተወዳጅ ፊልም እንደሆነ ስለማቀነ ይሄን እንደምሳሌ አርግ ያመጣሁላችሁ። ወደ ታሪኩ ግን ስመለስ ብዙዎቹ ፊልሞች የኛ የህይወት ትክክለኛ ህይወታችን ነባራዊ ሁኔታ ስለሆኑ እንደ ነጮች ልቦለድ ስለማይበዛበት እውነተኛ ህይወታችንን ስለሆነ ደራሲዎቹ የሚጽፉት ዳይሬክተሩም ፕሮዲውሰሩም ምናምን ከቤቱ ያየውን ከእያንዳንዱ ነገር ያየውን ይጽፋል እና ያ ነባራዊ ሁኔታችንን በተወሰነ መልኩ ይገልጻል ብዬ አስባለሁ። እና ሴቶች ወንዶችን ያንገላታሉ። መኪና ግዛልኝ፣ ወርቅ ግዛልኝ፣ አዝናናኝ፣ አብላኝ፣ አጠጣኝ እንዲህ ያሉ ነገሮች በማሳየት ከጓደኞቿ ጋር ተደዋውላ እንዲያደረኩት እኮ እንደ ጀብድ ይቆጥሩታል። እንደዚህ አርጊ ታዩ በቃ አታሰቃዩ ልጅ ወይ አግቢው ወይ ደግሞ ባጣቆየኛ ታርጊ በቃ ታዩና ህይወቱን ይኖርበት እየተባባሉ ይሳሳቃሉ፣ ሙድ ይዛሉ፣ በርቀት ተደብቀው ያዩታል፣ ቀጥረውት እንዲህ ያሉ ነገሮች አሉ። ይሄ እንደ ቀላል የሚታይ ነገር አይደለም። በውስጣቸው ያለው ከእናት ከአባታቸው የመጣው የዛር መንፈስ ስራውን ያስተላለፈ ነው። ቀደም እንዳልኳችሁ የዚህ ልጅ እናት ውስጧ ያለው እንድትካድመው እንድትጠቡና እንድታፈላለት እንድትፈርሽለት በቃ የለመደውን ፕሮሰስ እንድታረግለት የሚፈልግ መንፈስ አለ። ቁጭ እንድትል በርዘግታ መጋረጃ ዘግታ ጨለም ባለ ክፍል ውስጥ እጣና ጭሳ ጸጥ ብላት ጉንጯን እንደዚህ ወጠራ በጫት ተርዚና ወጠራ ማለት ነው በአራዳ ቋንቋ ያንን እንደዛ አርጋ ቁጭ ብላ ተንሄ ኮንሺየስሊ በተመስጦ ወይም ሜዲቴት በማድረግ ዛሩን መንፈሱን እንድታናግረው መጥቶም ደግሞ እንዲገናኛት ይፈልጋል። በነገራችን ላይ በብዛት እንደዚህ የሚያደርጉ አዳኝ ወርቁ የሚባል መንፈስ ያለባቸው ሴቶች ብቻቸውን ቡና በርዘግተው የሚያፈሉት ብቻቸውን መንፈሱ ስለሚገናኛቸው ነው። ሲተኙ እዛው ፍንግል ብሎ ሲተኙ ሲመረቅኑ መጥቶ ይገናኛቸዋል። በር ሲገባ ሁሉ ያዩታል። ገብቶ ሲቀመጥ ቡና ሲጠጣ እናቶች ላይ ከሆነ ደፍሮ እንደዚህ የማድረግ አቅም ስለማይኖረው ወይም ደግሞ በየዋህ ሁሉባቸው ስለሚነቁበትና እንቴ ብለው ጸበል ደንግጠው እንዳይሄዱበት ቀስ ብሎ በእባብ ተመስሎ መጥቶ ቡና ጠጥቶ ይመለሳል። ያስፈራራቸዋል፣ ይቆጣል፣ ላያቸው ላይ ሆኖ እያጓራ ሌላ ሲስተም ነው። አንዳንዶቹ ላይ ደግሞ የዝሙት መንፈስ ሆኖ በሌላዎቹ ላይ ደግሞ ጥቅማጥቅም መንፈስ ሆኖ ያድራል። እና በዚህ ሴትዮ ላይ ግን የነበረው ይሄ መንፈስ ብቻዋን ሆና እንድትካድም ስለሆነ ቁጭ ብሎ ቡና እንዲያፈላላት ባሏ፣ እሷ ቁጭ ብላ ጫት እየቃመች ባሏን ቡና ለማስፈላት ነበር የሚፈልገው። ቡና እያፈላ እያጠጣ እየተንቀጠቀጠ ሊገዛለት ነበር የፈለገው። መጀመሪያ እየለመናት ኔላ ግባሽ ሲላት ይህንን አስቦ ነው መንፈሱ በሴትየዋ ላይ ይህን ሀሳብ አሳስቦባት፣ በቃ የምፈልገውን ታሟላልኛለህ? አዎ። እኔ እንደምፈልገው ትሆንልኛለህ? አዎ፣ ችግር የለው እኔ ግቢልኝ ብሎ መልኳን አይቶ ጸባይዋን አይቶ ሁኔታዋን ቅርጿን አይቶ ነው ያገባት። ስጋ አይቶ ማለት ነው። ስጋና መንፈስ ይለያያል። እና አንዳንድ ጊዜ እንዲያውም መምህራን ወይም ተማሪዎች ዩኒቨርሲቲ ተማሪዎች ቦዲ ኢዝ ፕሬዘንት ማይንድ ኢዝ አብሰንት ይላሉ። እና ይሄ በትምህርት ቋንቋ ላይ ነው። ስጋ ሰውነት እዚህ ተቀምጧል፣ አይምሮ ግን ሄዷል፣ ጠፍቷል፣ ወይም ደግሞ አብሰንት ነው፣ ከቤት ወጥቷል ማለት ነው። ክላስ ውስጥ ፕሬዘንት ኤን አብሰንት እንደምትባሉት ማለት ነው። እና ሴትዮዋ እዛ ቤት ላይ ተቀምጣ ከባሏ ጋር በስጋ ትኖራለች፣ በመንፈስ ግን ከመንፈሱ ጋር እንደፈለገች ትሆናለች። በእግረኛው ሚዲያ ላይ ምናልባት አይታችሁ ሊሆን ይችላል። ሚስቱ ከመንፈስ ጋር ስትተኛ ከመንፈስ ጋር ግንኙነት ስታደርግ አይቶ እሷም አልፈልግም፣ ከአንተ ጋር መኖር አልፈልግም፣ ከመንፈሴ ጋር ከአማልክቶቼ ጋር ከከራማይ ጋር ነው መኖር የምፈልገው ብላ ወሰነች። ወንድማችንም ደግሞ ይህንን መጥቶ ለእግረኛው ሚዲያ ለወንድማችን ለተክለ ሃይማኖት ነግሮታል። የዛሬ 3 ወር አይታችሁታል ቪዲዮን ማለት ነው። እና በጋህድ መጥቶ ሰውየው ሲናገር እንደሰማችሁት ከሆነ ሴትየዋ በቀጥታ ከመንፈሱ ጋር ግንኙነት ስታደርግ አይቻታለሁ፣ ቪዲዮ ቀርጫታለሁ ነው የሚለው። ገብታችሁ ማዳመጥ ትችላላችሁ። እንዲህ አይነት ነገር ነው እዚች ሴትዮ ላይ የተፈጸመው። አይኑ እያየ እዛ ቤት ውስጥ የሚከናወኑት ነገሮች የሚያስፈራ ነገር ነው የሆነበት። መጀመሪያ ታጓራለች፣ ከዛ አፏ ውስጥ ያለውን ጫት በሙሉ አውጥታ የስኒ ማስቀመጫ ላይ ታስቀምጠውና ሌላ ጫት ነው የምትበላው፣ ያንን ታስቀምጠዋለች። ያ ማለት እንግዲህ እሷ
እንደዛ መታረገው ፕሮሰስ አሁን ምን ይማልገባኝ ማለት መታቆ ሰዎች ካላችሁ ይሄን በተርጉሙልኝ ደስ ይለኛል። ይሄ ነው ብዬ ልተርጉሙ ስለማልችል ነው። ታስቀምጣው ነው ሌላ ጫት ተቀማለች አሁንም ልታስቀምጣውልች እንዲያርጋት መድበዋለች። ከዛ መጨረሻ ላይ እንስታ የመጠጠችው ውሃ መጣ ይቀረው ደሞ ትደፈዋለች ማለት ነው። ምንድነው መታሪ ጥንቆላ ነው መታከያጁ ምንድነው ይላታል። አይ በቃ ባግራችን የለመድ ነው መብቴ ነው ይላታል ትለዋለች። በውስጥ በኩል መንፈሱን ደሚላት ሰውየውን እየተናገሩ እንደሆነ ግን አያቅም ይሄ ሰውዬ። እና አልፈልግም ይሄን አይነት አካሄድ በፍጹም አልፈልግም እኔ ቅሪብኝ ብሎ አባረራት ማለት ነው። ከዛ ከተወሰኑ ወራት በኋላ ለቤተሰቦቹ ሄዶ ተናገረ። የሱ ቤተሰቦች ብቻ ሳይሆኑ የሷ ቤተሰቦችም ጭምር መጥተው ይቅርታ ጠይቀውት እንዲታረቁ ሞከሩ። አሁንም ተፋቱ። አሁንም ገብታ ባሏ በሌለበት ሰዓት ጫትቀማለች። እሱ ሲመጣ ደግሞ ቤቱን አጽዳርታ ቆንጆ ቀሚስ ለብሳ አሪፍ ሻሽ አድርጋ የቤቱን መቤት ጨራሽ አትገምቷትም ነው የሚለው። እንደዚያ ነገር ሲሆን አትገምቷትም። እና ይሄንን ሁኔታ ታከናወናለች። መንፈሱ ቀጥታ ሲናገር በእንደዚህ አይነት መልኩ 3 ጊዜ ትዳሯን እንደፈታች ነው የሚናገረው። በእንደዚህ አይነት ሁኔታ 3 ጊዜ ትዳሯን አፋትቻታለሁ ነው የሚለው። ወደዚህ እንምጣና ከ25 ዓመት በኋላ እንግዲህ ሌላ ሴት አገባ ማለት ነው። ያቺ ሴትዮ እዛው በዛው ዓመት ውስጥ ቤተሰቦቿ ኢቭን የሴትዮዋ ቤተሰቦች ሚስት አመጡለት። ችግር የለውም አመሰግናለሁ ብሎ ስለ ጥሩ ሐሳባችሁ እኔ አይምሮዬ እንዳይጎዳ በማሰባችሁ አመሰግናለሁ እግዚአብሔር አክብርልኝ፣ ግን ያመጣችኋትን ሴት አልወደድኳትም አሁን አይምሮዬ እንዲያርፍ ፈልጋለሁ ብሎ የነሱን ከሸኘ በኋላ የራሱ ዘመዶች ያመጡለትን ሚስት አገባ። ከቱም ስለተጠራጠረ ነው፣ አንድ ናቸው ብሎ ስላሰበ ነው። ሁሉም ተመሳሳይ ነው ሐሳባቸው፣ ጣጣ የላቸውም። ሲናገሩ ሲስቁም ሲጮቱ ምንም ነገር የናክል እንደ ቁም ነገር አይቆጥሩትም። ሴትዮዋ ጫት መቃሟም እሱን ማስቀየሟን ምናምን እንደ ቀልድ እያለፉት ነው እንትን የሚሉት። ይስቃሉ ጭራሽ ሊያስታርቁ መጥተው እየተሳሳቁ፣ ይቺ ፋራ የሆነ ሴትዮ ይህን የመሰለ ትዳር እንትን ትላለች፣ በቃ ተዋት በቃ ምን አባቷ ምናምን ብለው ይዘዋት ነው ወደ ቤት ይሄዱት። እና ይሄንን ስነግራችሁ ግን እንደ ቀላል እንዳታዩት ቤተሰቦች። ያኔ እንደዚህ የተጀመረው ሁኔታ ልጇንም ከእሷ ጋር እንዳያድግ ትዳሯንም እንዳትኖርበት አድርጎ አንደኛዋን በሶስተኛ ትዳሯ ላይ ከዚህ ሰውዬ በኋላ አላገባችም። ይሄ ሰውዬ ሶስተኛዋ ነው የሚባለው። ለካ የምትኮራው የምትንጠባረረው በቤተሰብም ተዋት በቃ የሚሉት ለምንድነው? የተለመደ በቃ መንፈሱ እሷ ላይ ሆኖ እንደዚህ እንደሚያደርግ ልማደኛ መንፈስ እንደሆነ ያውቃሉ። አልነገሩትም። ከተፋታች በኋላ ነው ያወቀው። እንዴ እሷ እኮ አንተ ሶስተኛዋ ነህ። እንዲያውም ከቤተሰቦቿ ሳያውቁ ሁሉ አራት አምስተኛ ሰው ሳይኖር ይቀራል። እንደዚህ የምታደርጋቸው ሰዎች ይኖራሉና በየጫት ቤቱ በየመጠጥ ቤቱ በየምኑ የምትገኝ ሰው ናት። ግን የቤት ልጅ ናት። የሚገርም ነው። እና እንደዚህ አይነት ባህሪ ያላት ተዋት ተብሎ ነው የተዋት። አሁን ሌላ ሴት አገባ። ያቺ ሴት ደግሞ በገባች በሁለተኛ ዓመቷ ነው በገባች በዛው ዓመት ነው እንጂ በዛው ዓመት ወለደች። ስለዚህ የእሷ ልጅና የትልቁ ልጅ የእንጀራ ልጇ ማለት ነው አንድ ላይ እያሳደገች እየተጫወቱ አደጉ። ግን ሴትዮዋ አንዳንዴም እየተመለሰች ይመጣል። ብር አምጣ ትለው፣ ጫት መቃሚያ ብር አምጣ ትለዋለች። ልጅሽን ማሳደገው ይበቃኛል፣ ሂጂ ከዚህ ራስሽን ቻይ፣ ቤተሰቦች ይስጡሽ፣ አላቅም ስላንቺ የሚመለከተ ነገር የለም ብሎ ያባራታል። ይሄንን ነገር ስለምታውቀች እንጀራ እናት ነይ ብትልና ትጠራትና ባሏ በሌለበት ሰዓት ታበላታለች፣ ታጠጣታለች። ቡና ፊልኝ ስትላት አላፈላም፣ ቡና አላፈላልሽ፣ ምንም አላረግም እኔ ስለምታሳዝኝ፣ ልጅሽም እኔ ጋር ስላለ ልጅሽን ለማየት ስለምትመጪ ብዬ ነው እንጂ እንዲያውም ድጋሚ እንዳትመጪ፣ ጭራሽ የወጣሽበትን መንገድ አውቃለሁ እኮ ጭራሽ ቡና ፊልኝ ትይኛለሽ እንዴ ብላ ታባራታለች። ከዛ በሳምንቱም ተመልሳ ትመጣ። እንደዚህ ስትመጣባት በይ ካሁን በኋላ ፖሊስ ነው የማመጣብሽ፣ እዚች በር ላይ ድርሽ ብትይ ትታሰሪያለሽ፣ ከመጣች ፎቶ አንስተሽ አሳይን እናስራታለን ብለውኛል ብላ ስትነግራት፣ ያቺ ሴት ድርሽ ብላ አታውቅም፣ ትጠፋለች በዛው። ግን ቤት እያላት ቤቷ ማታ ማታ ለማደር ነው እንጂ የምትመጣው ዱርዬ ናት። በቃ እድሜዋም የዛን ጊዜ የነበረችበት እድሜ 25 ዓመት 24 ዓመት ስለሆነች እንደፈለገች የምትፋን ናት ማለት ነው። እና ተመላልሳ ስትመጣ ስታስቸግራት ምን ብላታለች? ትዳር ልኖርበት የምትወጁ በስርዓቱ መኖር የምትፈልጊ ከሆነ ልውጣልሽና በስርዓቱ ግቢና አንዴ ፍቅርሽን ጨርሽ፣ አንድ ጊዜ አንድ ድል ስጥሽ፣
ደስ ይላሉ ከድሮ እናቶቻችን ደስ ይላሉ እንትን አስተሳሰባቸው ራሱ መልካም ነው ምንም እንኳን የዛሬ 25 አመት ድሮ ባይባልም ግን ይሻላል የእናቶቻችን አስተሳሰብ ትንሽም አለባቸው እንዳ ሁሉ ልጆች አይደሉም እኔ ያሁኑን ሰዎች የብልጣ ብልጥነት አስተሳሰብ ሚያዝ አልፈልግም ከመናፍስት የመጣ በጣም ትልቅ ልምምድ ያረጋ የነጮች አስተሳሰብ የተቀላቀለበት ስለሆነ አያዋጣም ያሁኑ ጊዜ ብልጣ ብልጥነት በተወሰነ መልኩም ቢሆን የዋሆቹ እናቶቻችን ያመጡት ብልጣ ብልጥነት ይጠቅማል ሃይማኖታዊ ስላለው ሃይማኖታዊ ነገር ስላለው ማለት ነውና ለመጨረሻ ጊዜ እድል ልስጥሽ አልፈልግህም በያውቅ የተጣልቸው ልውጣ ትዳርሽን ቀጥ አርገሽ ያጂ ልጄን ይወጣለው ትዳርሽን ቀጥ አርገሽ ያጂ ከዛ ውጪ ግን ማትፈልጊ ከሆነ አሁንም ካድማለሁ አሁንም ቡና ፈላለሁ እንዲያርግ እኔ ነኝ ጎትቼ ማውጣሽ መጥቼ እኔ ራሴ ቡና ስታፈይ ባገኝሽ ጎትቼ አውጥቼ ጥልሻለሁ ድጋሚ እንዳትደርሺ እኔ እገልሻለሁ በመርዝ አለቻት እገልሻለሁ እና ይሄንን ንግግርም ተናግራታለች ነው የሚባለው በጎረቤትም ጮሃን የተናገረችው ጎረቤት ምስክር ነው ታያት እድልም አትስጫትቺ ለትዳሯ ማትረባነች ታያት ትሂድ ብለው አባረሯት እሷም አልፈለገችም ሄዳለች ግን ጥሩ እድል ነበር የተሰጣት እና በዚህ መልኩ ወልዳ ከአምስት አመት በኋላ እንደገና ልጆቹ ሲያድጉ ደግሞ አምስት አመት እድሜያቸው አምስት አመት ሲሞላቸው ከሶስት አመት በኋላ ማለት ነው ሲሞላቸው ምንድን ነው ያደረገችው ያቺው እናት ተመልሳ መጣ ትፈታተናለች ብራምጣ በቃ ልትረዳኝ ይገባሃል ልታግዘኝ ይገባሃል ምናምን ብላ ስትል በቃ ልጇ ላይ ምቀኛ እየሆነች መጣች እቺ እንጀራ እናት ክፉ እየሆነች መጣች ልጁም ወደ እናቱ ሲያደላ እናቴን አትምቻት እናቴን አትምቻት እናቴን አትሳደቢያት እያለ ልጁ የሰባት አመት የስምንት አመት ልጅ ሆኖ ከፍ እያለ ሲመጣ በልጇ ላይም ጠላት ሆነባት እና ለእናቱ ማገዝ ጀመረ ጥሩ በርግጥ ልጅ ነው ለእናቱ ሊያግዝ ይችላል እናቱ እንደሆነች ተናግሮታል እኔ እናትህ ነኝ ብላ እየመጣች አስ ጊዜ ስለምትነግረው እብድም ነገር ስለሆነች ልጁ እናቱ መሆኗን አውቋል አባዬ እናቴ የመጣ ነበር ሲለው እየመጣች በቃ እናቱ መሆኗን እኔ አንቺ እናቱ እንድትሆኚ እናቱ ሆነሽ እንድታሳድጊ ስሞክር ጭራሽ ሴትዮ እየመጣች ጠላት እየሆነች አስቸግረችኝ አይደል ይላል በዚህ መልኩ ነው ያደገው ይሄ ልጅ አሁን ማላይ ጠላት ሆኖ አደገ እንጀራ እናቱ ላይ ጠላት ሆነ እንጀራ እናት ደግሞ በእናትየዋ ምክንያት ክፉ ሆና ሳትወድ በግዷ ለማን ክፉ ሆነችበት ልጁ ላይ ማለት ነው በክፉ አይን የሚያያት እሷም በመጥፎ አይን የምታየው ለልጇ ምርጥ ምግብ ትሰጠዋለች ተጀመረ በቃ የእንጀራ እናት ማንነት ተጀመረ ሳትወድ በግዷ ነው የጀመረችው ከዛ ይሄ ልጅ አልበላም ብሎ ገበታውን ስለሚደፋባት ለቅጣት ብላ ሽሮ ትሰጠውና ለዚህኛው ደግሞ ምርጥ ምግብ ትሰጠዋለች እና ሳታቀው ለካ ለልጇ እያደላች ነው ነገሮች እየተበላሹ መጡ እድሜው 16 አመት 17 አመት ሲሞላው እንጀራናቱን መሳደብ ቤት አለመዋል ያን ልጅ መደብደብ ጀመረ ልክ እንደ ይስሐቅና እንደ እስማኤል ማለት ነው አብርሃም መጀመሪያ የወለደው እስማኤልን ነው ከአጋር የወለደው ማለት ነው ከቤት ሰራተኛው ከዛ በኋላ ነው ይስሐቅ የተወለደው ግን እስማኤል ይስሐቅን ይደበድበው ነበር ዛሬ አረብ ሀገራት እስራኤልን ለማጥፋት እንደሚሞክሩት ማለት ነው ይደበድበው ነበር ይመታው ነበር ጉልበተኛ ነበር የሚሆንበት በዚህ የተነሳ አጋር ልጅሽን ይዘሽ ውጪ ትልቅ ህዝብ ይሆናል በበረሃው በአረብ ሀገራት ሁሉ ትልቅ ህዝብ ይሆናል ይዘሽ ውጪ ትልቅ አባት ይሆናል ተብሎ ተነገረ ያው አሁን እንግዲህ እስማኤላውያን ናቸው በብዛት ሙስሊሞች የሚባለው ወደዚህ ስንመጣ ደግሞ ይሄ ትልቁ ልጅ ትንሹን መምታት መደብደብ ያኔ በውሃ ሽጉጥ ይጣሉ የነበሩ ልጆች በኮባ በወንጭፍ የተጠባበሱ በብርቱካን ልጣጭ ይመታቱ የነበሩ ልጆች አሁን ሲያድጉ መታገል መደባደብ ይሄ ሀብጦ መምጣት አይኑ ያብጣል ጥርሱ ይወልቃል ትደበድባለች ቤት አባትየው ይሰማል ወንድምህን ለምድር የምትመታው ይለዋል እናቱ እየላከችው እየመጣ እየተሳደበ ነው ዲቃላ ይለኛል ይላል በቃ እንደ እውነትም እንጀራ እናትየዋ የምትሳደበው ስድብ ይሄኛውም ይደግመዋል በቃ እየተደባደቡ ነው ያደጉት ደግሞ እግዚአብሔር የእንጀራ እናትየዋ እንግዲህ የልብ ክፋት ይኖራት ይሁን አንዳንድ ጊዜ እግዚአብሔር የልብን አይቶ እባብ ንግር ነሳው እንደሚባለው ችትዮ አንድ ልጅ ከወለደች በኋላ ከዛ በኋላ እምቢ አላት አልደገመችም አንድ ሴት ልጅ ወልዳ ነበረ ሞተችባት ግን የዘመድ ልጅ አምጥታ ደግሞ አሳድጋለች ዘመድ ማለት ያው እንደ ልጅ እንድትሆንላት ዘመድ ማምጣት የተለመደ ስለሆነ አምጥታ ያው ከልጆቹ ጋር አብራ አድጋለች ግን
ዝምተኛና ብዙ መማተጣላ እንዲያውም ጭራሽ ይሄኛውን የሚበደለውን ትልቁ ልጅ ተወደዋለች ማተወደዋለች በጣም ነው እንደ ወንድም የምትቀርበው ታዝንለታለች ወደሱ ታደላለች ግን አያስተውቅባትም በድብቅ ነው የምታረጋው እንጀራናት ይዋ ክፉ ይሆነሽ መጣች ጭራሽ የቤቱን ሀብት ንብረት ልጇ እንዲወርስ ስለምትፈልግ ብቻ ያላጠፋውን ጥፋት ሲጋራ ጭሷል ጫት ቀሟል የሰፈር ሴቶችን ያስቸግራል ከትምህርት ቤት እየፈረፈ ይመጣል አስተማሪዎች እንደዚህ እንደዚህ ያረጉ እየተናገሩ ነው ብላ ያላደረገውን አድርጓል ይያለች በአባቱ ፊት ስትናገር ልጁ በጣም ክፉ ይሆነ መጣ በጣም በጣም መጥፎ ልጅ ይሆነ መጣ ግን በጣም መልካም ልጅ ነው ባህሪው ነው የሚሉት የሰፈር ልጆች በቃ እንደሱ ደግ የለም ይላሉ ቤት ሲመጣ ግን ክፉ ነው በአባቱ ፊት ክፉ ነው በሴትዮዋ ፊት ክፉ ነው ለቤቱ ማለት ነው እና የቤት ቀጋ የውጭ አልጋ የሚባል ነገር አለ ወደን አይደለም ይሄን ምን ነው ሳንወድ በግዳችን ነው እንድንሆን የሚያረጉ ነገሮች አሉ አንዳንድ ጊዜ ባል በንጽህና ጉድለት ምክንያት ቤት ቶሎ መግባት ላይፈልግ ይችላል እንደገና ደግሞ ሚስት አያያዟ በጣም አሪፍ በመሆኑ ምክንያት ደጅ ደግሞ ላይመኝ ይችላል በቃ ውጪ ያስጠላውና ቶሎ ከስራ እንደወጣ ወደ ቤቱ ቶሎ ብሎ መግባት የሚፈልግ ይኖራል እንዲሁም በመስተፋቅርና ደግሞ በመተት የተያዘ ባል ደግሞ ቢሮ ሆኖ ደውሎ እየመጣሁ ነው ቡና ፊልኝ ምግብ አለ ምናምን ብሎ ጠይቆ ለጊዜው ስታዩት ደስ ይላል ፍቅር ሊመስል ይችላል ሲደጋገም ሲበዛ ከጓደኞቹ ጋር መዝናናት የማይፈልግ ሶሻል ላይፍ የማያቅ መጠጥ የሚባል ነገሮችን ሳይጠጣ ኖሮ ግን ሁልጊዜ ከስራ እንደወጣ ውጥፍ ወደ ቤቱ የሚል ከሆነ ማህበራዊ ኑሮ ላይ መቀላቀል የሚከብደው ከሆነ ተቸግሯል እንግዲህ ለዩት መቀላቀል የሚከብደው ከሆነ የሚለውን እንደ ትልቅ እንደዛው ያዙልኝ ማለት ነው ዋና ሐሳቡ ከወንድ ጓደኞቹ ጋራ ያለው አቀራረብ ነው የሚያሳየው ማለት ነውና እንዴ እንደ አይነት ወንዶች አሉ በመስተፋቅር ሚስቱ ካገባችሁ ከጊዜ በኋላ መተት አርጋበት ውጪ እንዳይ ቤቱን ብቻ እንዲል ብላ በሆነ ነገር ካበላችሁ ከራማዎቿን ከተለማመነች እንደዚህ አይነት ባህሪ አለ ግን ትክክለኛ ፍቅር ደግሞ ያላቸው ባልና ሚስቶች ደግሞ ባህሪያቸው 3 ነው ትክክለኛ ፍቅር ያላቸው አንደኛ ለሚስቱ ንጹህ ፍቅር ይሰጣል እንዲሁ ታምናዋለች እንዲሁ ያምናታል ምንም አይነት ፈተና ዳኝ እንትን የለም ይሄ እስቲ ስልኩን ልጥለፈው እስቲ እንደዚህ ላድርገው ከማን ጋር ነው የሚውለው እንዴት አድርጌ ቼክ ላድርገው ምናምን ምናምን ብላ አትላትልም ይሄ ንጹህ ፍቅር ይባላል ንጹህ ፍቅር በቃ ጥፋት አጥፍቶም ከሆነ ራሱ ይቀባጥራል ምንድነው ብሌባ ራሱ ይለፈልፋል የሚባለው እና ራሱ ይለፈልፋል ራሱ ያወራል በእንቅልፍ ልቡም ይሁን በእውንም ይሁን ጥፋት አጥፍቶ ይቅርታ አድርግልኝም ብሎም ይሁን ራሱ እግዚአብሔር ደግሞ ሊያጋልጠው ሊያጋልጣት ይችላል ሴቷንም ወንዱንም ይሄ የመጀመሪያው ነው እንግዲህ እንዲሁ መተማመን ሁለተኛ ነገር ደግሞ ለልጆቹና ለቤቱ ክብር ስለሚሰጥ ሚስቱ የማትወደውን ነገር ወይም ባሏ የማይወደውን ነገር አታደርግም አያደርጉም በቃ መከባበር የሚባለው የሚጀምረው ባሌ ይሄን አይወደውም ሰካራምም ቢሆን ምንም ጠጭም ቢሆን ምንም አይነት ባል ቢኖራት እሱ የማይወደው ነገር አታደርግም ታከብረዋለች የልጆቹ አባት ነው የልጆቹ እናት ናት በቃ ይከባበራሉ ማለት ትክክለኛ ፍቅር ይሄ ነው ሁለተኛው ሶስተኛው ደግሞ በገንዘብ ነው ገንዘብ ላይ ያለውን ሀብት ንብረት በሙሉ እሷ ታውቀዋለች የሚደብቃት ነገር የለም እሷም ደግሞ ያላትን ያደረገችውን ይሄን አድርጋለሁ ብላ ትነግረዋለች ከሱ ደብቃ የምታደርገው ነገር አይኖራትም እንደራሴ ብላ ስለምታስብም አንዳንድ ጊዜ አድርጋ ይሄን አድርጋለሁ ያው አትቆጣኝም ብዬ ስላሰብኩ መልካም ነገር ነው ብዬ ስላሰብኩኝ ነው ይሄን ፍሪጅ ገዝቻለሁ ይሄን ሶፋ ቀየርኩት መጋረጃ ከው ቀየርኩኝ ብላ በራሷ ጊዜ ሰርፕራይዝ ለማድረግ ቤቱን አሳምራ ለመጠበቅ ትሞክራለች በገንዘቡ ላይ ሰልጠና በገንዘቡ ላይ ሰልጥኖ ሲኖሩ በጣም ደስተኞች ነው የሚሆኑት ማለት ነው ይሄ ነው እንግዲህ ሶስቱ ነጥቦች እነዚህ ነጥቦች ቢያንስ ሁለቱ እንኳን የማይፈጸም ከሆነ ትክክለኛ ፍቅር የለም ምናልባት እዚህ ውስጥ መናፍስት አሰራሩን ሰርቶ በደንብ አድርጎ አስፍቶ ይዟል ማለት ነው እንግዲህ ተግባባል ይሄ ከተሞክሮ የመጣ ከህይወት ከራሴም ከሌሎችም ከብዙዎች ከጥናትም ከምንም ከማያው ከትዳሮችም ለማማከር ከማማከራቸውም ሰዎች የማገኘው ስለሆነ ይጠቅማቸዋልና የህይወት ላይፍ ኤክስፒሪንስ ስለሆነ ወደ ቁም ነገሩ ስንመጣ ግን እነዚህ ልጆች እያደጉ ሲመጡ በጠላትነት የሚፈላለጉ እጅግ በጣም በጣም መጥፎ የሆነ አካሄድ መሄድ ጀመሩ እድሜው 22 ዓመት ሲሞላው ትልቁ ልጅ ወንድሜን ከምጎዳውና ከምገለው ልውጣ ብሎ ወጥቶ ፍቅረኛ ይዛል እጮኛ
جون يايز نايك أمثال بزيادة أميري أبات عرفوا الكرتا أبات يعرفوا ما كانوا كبيت كموت أتبيفتنو عند سوس ثامت يأكل نور الأباتو كموت وهلا جن كسيت يوغا اسمع مال شالم الناس رزي كبيت وط كبيت سيوتا نقدي على ناتيو على ما استوالي هون يوهن ناتيون علىكم عندنا نقدي ووقت على على ماجنيتيون عند غورم سا كبيت وط مالت حبت نبرت عيور سم مالت هذا يفلق عقبته وش عقر مهيد يتم عقر هيد يا أباتون درشة مريتو تشتو مكافل ندمي جبا يتوقعنو لك أباتو سيموت النات كالج تسمى متو نيتي شالل درشين مريتون شتش قوسش سيشين ينجر عليك كهونة تك كلن يا ناتو كهونة شرق مو ناتو بهوتي يالج ما تيم مريتون عيشة توم يه تولد وسمع الله مي بال منفس على بتسو منو عدل موتي مي بال منفس على بتسو من يرجال الناتنا باتو بهوتي يالو مريتو سنتن دمي وطا حسابي سارا عدل موتي منفس بحاريو يبورس ما طالاتن تلقو بحاريو انا على ششون زور رالون سيتي يوا بعدام لكو يملك ينبر بس بيتو استقبتا سلا نورج ياو منفس عاقين دوات هل بياس بالو يزاج سيتي يو منفس الزوال قالي سلا تنياج يا تشو سيتي يو اللي رجبت على قالي تنياجو سيتي منفس ينورا لالقالي كمتال ايه تاوك انو با نصروف هاي التاريك لاي طبيت انا طبيان تاريك تاوك تالا تشو ولا تراغوي اللي ويميراغوي اللي سارة يمسلني السماء سارة لاي تكملت أوبات، شنو على تكملته، وندوش بالو توال ميجل لبات منفس نبرنا، على قالي يتهني على بالو توال ميجل لبات نبرة، نا إخبار إكرروا، أوبياسي متى، كرسول فايل عدل قالون، مدهني تشادر قنو، كذا قال قالي تنستو، منفسو جراتون يا وزا وزا كأني على كأني على منفس يوت أيه، شو من دنيو تاهون ستلو، إيه مالت بالو تشين ميجل لبشين نبرو منفسنو. ستاغبي سيجلبش ستاغبي سيجلبش ينبرو هينو بلو يلاتالنا هي تاريك ازي غا بيسارال ازا الغالاي تدارون ياساطاو ينبرو ويم تداروان يكلكلات ينبرو منفس تقمطوال تبقلوتال لمن دني تبقلو ستلو لمن دني يالكادمكني ميستين ودلكات على منفسو غريو ولتونم ياركون مغاچو منفسو بسيتيو على هونو يمياسبون ما حساب چمرو منغراچو زاري صبل لاي ميوراون سلمنغراچو نو لمن الكادم كنيم لمن دني ناك كني أزي بيتوس تبون عند الله فلا لمن كلك كل كني عند الله قارة عندنا عند الله زه عند تنبرك كلي لمن دنهم بيال كني بلو منفسو الزوال قالي ميستوني زوبت عند كنا ميستوني مو بري لاين بشتانو ثامة كانسر ثامة نبرة قلي قال ثامة مو بالو موتة سواغن علج يمنفس كانسر كهنا ادميو يرزمال تولاي موتم تولاي موتم ادميو يرزمال سك اينوغن የስጋ ካንሰር ከሆነ የስጋ ማለት የበሽታ ካንሰር ትክክለኛው የስጋ በሽታ ካንሰር ከሆነ ግን ያጥንትም ይሁን አይምሮ የጡት ካንሰርም የምንም ካንሰር በሉት ግን በተፈጥሮ የመጣ ወይም ደግሞ በእንትን የመጣ ከሆነ ዞሮ ዞሮ ካንሰር 90% መንፈስ ነው ግን ከመንፈስ ያልሆነ ካንሰር ከሆነ ግን ቶሎ ይገላል ያ የመንፈሱ ከሆነ ግን አሁን ሲዲ 4 የሚባለውን መድኃኒት እንዲመጣ ያደረኩት እኔ ነኝ ይላል መንፈስ አሁን አንዳንድ ጸበል ላይ ለምን ሲባል HIV በሽተኛ ነኝ ብለው 20 አመት 30 አመት ራሳቸውን እየጎዱ እንዲኖሩ የበታችነት ስሜት ሊሰማቸው ስለምፈልግ ነው ብሎ የተናገረ እና ያስተውሳሉ ጸበል ቦታ ላይ HIV ቶሎ ነበር የሚሞተው መድኃኒቱ ግን ቶሎ ተገኝቶ ቢያንስ በሽታውን የማባበል ከነ ቫይረሱ የመኖር ለንስሐ ድልኩ የሚሰጥ በሽታ ነው የምንመኑ የከሱ ሲመጡ ወደ ንስሐ እንዲሄዱ ነው እግዚአብሔር ይሄን በሽታ ቶሎ እንዳይገል ያደረገው በአንድ አመት በስድስት ወር ውስጥ ይገላል ግን ለነሳ ጊዜ ሰጥቶ ነው በጣም የተቀደሰ በሽታ ነው ይያስባሉ አንዳንድ ህመሞች አንዳንድ በሽታዎች እኮ እግዚአብሔር እንድናስተውስ ያረጋሉ ስለዚህ እቺ ሴትዮ እዛ ቤት ውስጥ ያቺኛ ምትከድማ ሴትዮ የተኛችበት አልጋ ላይ ስለተኛች ያ መንፈስ ካንሰር ሆኖባታል ማለት ነው እና ሰውነቷ እዚህ ግባ ማትሉት ነው ስጋ ቀብናት ቆዳ ልጥፍናት እንደኔ ማለት ነው ቀጭነኝ እኔ መቼም ቢሆን የፈለገ በግብውጥን ያላስ መሰግነም ራሴን አይቻለሁ በጣም ብዙ ጊዜ አስተውሰ ሽሬ ፎቶ ደስታ ሰርቻለሁ ገሬ የሚባል በጣም መልካም ሰው አለ እና በተደጋጋሚ በጣም ኢንካባከብናል የዛሬ 20 አመት ይመስለኛል የዛሬ 18 አመት 20 አመት አስተውሳለሁና በጣም መልካም ሰው ነው እና በጣም ኢንካባከብናል ማያበላን ምግብ የለም ከሮብና ሩብ በስተቀር ጥሩ ጥሩ ምግብ ነበር ምን በለውና ያውንኝ እና አንድ አብሮኝ የሚሰራ ሰው ነበርና ምንድነው አንተ
እንደዛው ተውጠው ልክ እንዳልክ ነው አለኝ። እና አንዳንድ ጊዜ በተፈጥሯችን ከቤተሰብ ምን ወርሰው ነገር ይኖራል። አይነጥላም እንደዛ ታረጋለች በርግጥ። እና በርግጥ ስፈወስ የነበረው መልኬን አይታችሁታል አይደል? ከሱ ትንሽ ይሻል ይላል። አንዳንድ ጊዜ ፎይታ ስሜት ሲሰማችሁ መንፈሱ ከሄደ በኋላ ትንሽ የሰውነት ለውጥ ይመጣልና እቺ ሴትዮ ግን አታስመሰግንም። በቃ ምንም አይነት ምግብ ብትበላ ያውናት ስጋ ቀብናት። አጥንቷ ላይ ቆዳ እንደዚህ እንደ ላስቲክ የተለጠፈ ነው የሚመስለው። እንደዚህ ከፍ ማለት የመወፈር ባህሪ እንኳን የላትም። በዚህ የተነሳም ደግሞ ባልየው ከሷ ጋር ማደር ከሷ ጋር ሩካቤ መፈጸም አይፈልግም ማለት ነው። እና በዚህ የተነሳ አመንዝራ ሆነ። እንዲያውም የሆነ ዓመት ላይ እቺ ፈቷት የነበረችው ሚስቱን በውጪ አግኝቷት እስከ መገናኘት ለስድስት ወር ለአምስት ወር ያክል እስከ መገናኘት ደርሶ ነበረ። እና መንፈሱ አዙሮ የዛችኛዋ ሴትዮ መንፈስ አዙሮ ወስዶታል እዛ በድብቅ ቤርጎማ ነይ እስቲ ምን አንቺ ሴትዮ እንደው በቃ እየረበሽ አስቸግርሽማ ብሎ ወስዶ ቤርጎ ምናምን ስድስት ወር ሰባት ወር ተጠቅሟል። ይሄ ምንድነው ይጠራዋል መንፈሱ። እዚህ ጋር ደግሞ ምን አድርጓታል እቺኛዋን ሚስት ሲያያት እንዳታምር አድርጎ ያው መልክን አይቶ ስለሆነ የሚያገባው ወይም ቁመናን አቋምን አይቶ ስለሆነ የሚያገቡት አቋሟን ቀየረበት በላት። እንደ አሞሌጮ ለመጣት ማለት ነው። ልሶ ልሶ ልክ እጅ የበዛበት ሳሙና መሀል ላይ ወገቡ ቀጥኖ ስብር አይደል የሚሆነው? ልክ እንደዛ ነው የሚሆኑት። አይነ ጥላ የላሳቸው አይነ ጥላ የበላቸው ሴቶች እንዲያውም ምን ይላሉ እናቶች፣ እስቲ ውለጅ አንቺ ሴትዮ ወፈር ካልሽ፣ ስትወልጅ ከወንድ ጋር ስተኝ እኮ እንደው ምናልባት ተወፍር ይሆናል ይላሉ። አዎ በእርግጥ እንደዚህ አይነት ነገር ይነገራል። እውነት ይሁን ውሸት ይሁን እኔ ብዙም ጥናት አላደረኩበትም፣ ግን ሲያገቡ ይወፍራሉ ይባላል አይደለም። ሴቶች በጣም ቀጭን የሆኑ ሴቶች አግቡ ነው የሚባሉት። እና ድንገት ከስራ ሲመጣ ወይም እሷ ደግሞ ከጓዳ ወደ ቤት ከግቢ ስትል ሲያያት በዚህ ሰውነትሽ ላይ የምትለብሽው ልብስ ይገርመኛል ይላል፣ ያስቀኛል። በጣም ቀጭን ነሽ፣ ያሰቅቃል ሰውነትሽ። እና እንደዚህ አትልበሺ፣ ለቀቅ ያለ ነገር ልበሺ፣ አታጋልጭው፣ እንደው ቢያንስ ከዚህ በላይ ያለው ፊትሽ እንኳ ብቻ ይታይ ብሎ እስከ መናገር ደርሷል። እና እንደዚህ አትበሌም ብላ አልቅሳለች ይቺ እንጀራ እናት። እና እኔ የምኖረው ለልጄ እኮ ነው፣ እኔ ታማሚ ነኝ ብላ ያቺ ሴት የተኛችበት አልጋ ላይ ተኝታ ያመጣችው በሽታ እንደሆነ አልተረዳችም እንጂ የመጣባትም በመንፈስ እንደሆነ አላወቀችም እንጂ አንተን ካገባው በኋላ ነው እንደዚህ ሆንኩት ትለዋለች። በመንፈስ መሆኑን አታውቅም እንጂ። እና ያው ቡና ተጠጣለች፣ ታፈላለች፣ ምን ትላለች። አልሸሹም፣ ዞር አሉ ነው፣ እዛው ነች ያለችው። እና ይሄ ሰውዬ በሽታ ሳይኖርበት ሄደ። በሽታ ያለባት ሴትዮ ግን እስካሁን ድረስ ምን ምናን ያለችው፣ ሁለቱ ሚስቶች እስካሁን ድረስ አሉ። እና አባትየው ከሞተ ከሶስት ዓመት በኋላ ወጥቶ ቤት ተከራየ። ቤት ተከራይቶ ደግሞ ያው ጓደኛ ያዘ። መልካም ሴት ናት፣ እግዚአብሔር ይመስገን። የእኛን ትምህርት የምታዳምጥ እናንተ የምታስተምሩትን ትምህርት በደንብ ማነው እናንተ የምትሰጡትን ኮሜንት በደንብ የምትሰጥ እጅግ በጣም የተጋች ልጅ ነች። እና ያገኘችው ተበሳጭቶ መጠጥ እየጠጣ ነው። እና ጽዳት ሰራተኛ ነበረች፣ የአንድ ሆቴል ጽዳት ሰራተኛ ነበረች። ግን ጽዳት የምትሰራው ገንዘብ ተቸግራ ምናምን እንደዚህ ብቻ ሳይሆን በአቋራጭ ቁጭ ከምል ልስራ ብላ ነው። ሆቴሉ አሪፍ ሆቴል ስለነበረ ልስራና አስተናጋጅ መሆን አልፈልግም ብላ ነው። በረጋቸው ጨዋነቷ የሚያሳየው እዚህ ጋር ነው። ግን ልስራና ገንዘብ ላገኝ ብላ ነው እንጂ በተወሰነ መልኩ አንዳንድ ጊዜ ገዳማት፣ ቤተክርስቲያን የመሄድ ምናምን ነገር ባህሪ ያላት ምስኪናት፣ የድሃ ልጅ ነች፣ አቅም የላትም። ግን ሆቴል ጽዳት ከምትሰራ ይልቅ ደግሞ ሌላ ሙያ ለምዳ መስራት የምትችልበት የተመረቀ ግራጁዌት ያደረገችበት ደግሞ ጥሩ እውቀት አላት ለማለት ፈልጌ ነው። ለምን ጽዳት እንደሰራች አሁን ላይ ስታስቡኝ አላቅም። ብቻ አጠገቤ ስለሆነ ሆቴሉ ያን ያክል ርቄ መሄድ ስለማልፈልግ እስቲ ስራ ልስራ ብዬ ነው የገባሁት ነው የምትለው። እና ተበሳጭቶ ሲጠጣ አይታው ምን ሆነህ ነው እንደዚህ አትሁን፣ አትበሳጭ፣ ተው ብላ እጁ እንደዚህ አድርጋ እንትን ትለዋለች፣ ታባብለዋለች። በዛ ተዋወቁ። እስቲ ይህን ትምህርት አዳምጠው ያረጋግሃል ስትለው ቀስ ብሎ በቃ እየተለወጠ በጣም መልካም ልጅ ሆነ። የሚሰግድ የሚጸልይ መልካም የሆነ ጥሩ የሆነ ስብና ውስጥ ገባ። ይህንን ስብናውን በፊትም የነበረው መልካም ሰው እንደነበረ እዛ አካባቢ ያሉ ሰዎች ሲመሰክሩ ሰማች። እሷ ተከራይተው እዛ ሰፈር ከመጡ ገና አንድ ዓመት ሁለት ዓመታቸው ነው ይህች ልጅ ከቤተሰቦቿ ጋር።
ركاش يونا بيت فلقونو زاي سفر يمتوت كان سويت جربا بتام ركاش بيتو تشالو دنا سفرنا عند ارجنتينا معناتو لها سفرنا بتام سفر عند دبو افريكا ሁለት አይነት አንድ ከተማ ላይ ሁለት አይነት ከተማ ነው ያለው የጥቁሮችና የነጮች እንደሚባለው እዚህ አሁን ምላቹ ሰፈር ይልጅ ያለ በሰፈር ካስፋልት ወደዛ በጣም ምርጥ ቪላ ቤት ነው ከዚህ ወደዚህ ደግሞ የሚያሳዝኑ ቤቶች አሉ እና ልጅቷ እንደዛ ነው ቢኖሩት እና እቤት ነይና እስቲ እናውራ ይላታል እሺ ብሎ ሲገቡ ጓደኛ ከሌለሽ ለምን ወለታችን አንድ ላይ አንሆንም ይላታል ደስ ይለኛል እኔ እኮ ልጅሃለሁ መጀመሪያም ወደ መስመር ከገባልኝ ይሄ ልጅ አሪፍ ልጅ ነው ጥሩ ልጅ ነው የሚበሳጩ ሰዎች እነተኞች ናቸው የሚናደዱ የሚጨቃጨቁ ነጭናጭ የሆኑ ሰዎች እኮ እነተኛ ሰዎች ናቸው በየአመናለው አላችሁ እንዴት አላት እነተኛ እኮ ነው በጣም ብስጩን ቁጡ የሆኑ ሰዎች ያላሰቡት ነገር ሲገጥማቸው ነው የሚቆጡት ሰውን እንደራሳቸው ስለሚያምኑት ነው ድጋሚም ስለሚቀጡ አምነው ይቅርታ አርገው እንደገና መልሰው ስለሚናደዱ ያው ሰው ስለሚያበሳጫቸው ለምን እንደኛ ያሉንክልኝም ስለሚሉ ነው እና የእውነተኝነት ባህሪ ነው ብላ ተነግሯለች እውነትሽ ነው ኒኮ በጣም ሚዋሽ ሰው ጣላለው እና እንጀራናቴ በጣም አበሳጭታኛለች ብሎ ስለእንጀራናቱ ሲነግራት ልጣላት አይገባም ብላ ስትመክረው ሪካርድ ያረጋታል ሪካርድ የሚያረጋት ግን ምንድነው ምክሮቿ በጣም ደስ ይላሉ አንቺ እኮ ወንድ ነው መሆን የነበረብሽ መድረክ ላይ መስበክ አንቺ አብነት ትምህርት ቤት መማር አንቺ ሰባዊ ቴዎሎጂ ገብተሽ መማር ነው ያለብሽ ያገኘሁትን ሰው ስመክር ለነሳ ይበቃልኛል ይበቃኛል ይሄንን ትምህርት ስሰጣቸው ስጋብዛቸው እግዚአብሔር ይመስገን ይመለሱልኛል ይሄው አንተም ጓደኛዬ ሆንክ ይያሉ እየተግባቡ አብሮ ማደር ጀመሩ ሰርጋ ይደግስ ነገር ገንዘብ የለው በትዳር በስርዓቱ በኖራጭ አይችል ነገር ገንዘብ የለው ግን ራሱን የሚያስተዳድርበት ጥሩ ሙያ አለው ያ ሙያ ምንድነው የእለት ጉርሱን ማያጣበት ሙያ ነው እና አባቱ ከመተ በኋላ ራሱን ችሎ ከወጣ በኋላ ድርሻ ይነፈልጋለው እና ያባቴን መሬት ለሁለት ተቆርጦ ተከፍሎ ሊሰጠኝ ይፈልጋለው ልጅሽ እና እኔ መካፈል አለብን አንቺም የሚስትነትሽን ድርሻ ተወስጃለሽ የልጅሽን ድርሻ ተወስጃለሽ እኔ ደግሞ የልጅነት ይሉሰድ እና ድርሻዬን ስጪኝ ኑሮ ከብዶኛል ይላታል ላገባም ነው ይላታል የምን ድርሻ ምናምን ትልና በቃ ትደነፋለች እንጀራናት እንዴ ልጅቷ ሄዳ በጎን ሄዳ አራትዬ እንደዛ ይባልም እንዴ መብቱ እኮ ነው ያባቱ እኮ ንብረት ነው እኔ ሚስቱ ስለሆንኩ ጮኛው ስለሆንኩ አይደለም ግን ጥሩ አይደለም ባንቺ ይብስብሻል ህግ እኮ አለ እንደዚህ አታርጊ የገጠር መሬትም እንኳን ቢሆን አይደለም የከተማ የገጠር መሬት እንኳን ራሱ ቢሆን የኔ ድርሻ ነው ያለ ከከተማ ሄዶ መሬቱን ተካፍሎ ሸጦ መምጣት ይችላል እንኳን ከተማ ውስጥ ያለ መሬትና እንደዚህ አይባልም ያባቱ ድርሻ ነው መብቱ ነው ምን ሆነሽ ነው እንዴ እኮ እንደ ሰለጠነ ሰው ማሰብ አለብሽ ጻብ ያለሽ በዱላ አታርጊው ማምን ብላ ስትነግራት ማን ቤትሽ አንቺ እንደዚህ እንዴት ትኛለሽ ገንዘቡን ፈልገሽ ልትበይው ነው ማምን ብላ ሰድባት አባራት ደህይ እንደዚህ አይብ እኔ ላንቺ ነው ሞግ ነው እኔ እንደውም ሁልጊዜ አንቺን እንዲወድሽ ላንቺ ጥሩ ስሜት እንዲኖረው ጥሩ እናት እንድትሆኚው ጥሩ እናት ሆነሽም እንዳደግሽ አብራችሁ እንዳደጋችሁ ይሄን ነው ምነግረው እንጂ ሌላ ነገር ተናግሬው አላቀም ብላ በትትና በትነግራትም አልሰማም ማለት ሴትዮ ውጪ ልኝ ከዚህ ብላ ባረረቻት ግን ጎረቤት ሰምቶ ነበርና ታይ እቺ ልጅ የተናገረችው ትክክል ነው አንቺን እንዲወድሽ ላንቺ ጥሩ ስሜት እንዲኖረው ነው እየመከርኩት ያለሁት እና ደግሞ መንፈሳዊ ሆኗል ልጁ ጸበል ቦታ ላይ ቤተክርስቲያን ሲያስቀድስ አይተነዋል ከዚህ ልጅ ጋር አብሮ እያየናቸው ነው ጥሩ አርጋ ይዘዋለች በኋላ ችግር እንዳትፈጥሪ እያለቻት ነው በፍጹም የምን አባቱ ንብረት ነው ደግሞ ንብረት ይላል እንዴ ብላ ትለነፍ እንዴ ከህግ በፊት መሞት ፈልጋ ነው እንዴ ትዩ ብሎ በጣም ይናደዳል ሽጉጥ ገዛ ከየት እንደመጣ አይታወቅም ተንደርድሮ መጥቶ ልጇ ላይ ተኮሰባት እንግዲህ በውሃ ሽጉጥ የተጀመረው ወይም በኮባ ሽጉጥ የተጀመረው ወደ ምን ቀጠለ ማለት ነው ወደ እውነተኛ ሽጉጥ ገባ ማለት ነው ያውን ካቀመስ ብሎ ሲተኩስ እግሩን ይቦተርፈዋል ይሄንን በዚህ ስጋውን አጥንቱን አንለካውም እግሩን ይቀደዋል እና ኡኡ ተባለ ከዛ ሴትዮዋ ተኩሶ ሲወጣ ሮጦ ሲወጣ ስልኩን ዘጥሎ ነው የወጣው እና ፖሊስ ሲመጣ ፖሊሶች እኔ ጋር ይደውላሉ እና መምህር ተስፋዬ ነህ አሉኝ አዎ አልኳቸው እንግዲህ ቅርታ ስለ ራሴ እያወራሁ ሳይሆን አሁን
እንዴ ወደኔ እንደመጣ ታሪኩ እንድናወራ ነው ፈልገው እና አንድ ጉዳይ ገጥሞን ነበር እና በርግጥኛ ማስጣል እንችላለን ግን ልጁ መጥፎ ልጅ አይደለም መልካም ልጅ ነው ያለች ነው ሴትዮዋ እንጀራናቱ ነች ልጇን ሊገልባት ነው እኔ ነኝ ክፉ ያረኩት ይሄ ልጅ እኔ ነኝ መጥፎ ያረኩት እና ስልኩ ላይ ደግሞ የመምህር ተስፋዬን ቪዲዮዎች አይተናል መምህር ተስፋዬ እዛ ስልኩ ላይ ቪዲዮ ላይ አይተናል እና የመምህር ተስፋዬን ትምህርት ስለሚያዳምጥ እሱን ጥሩልኝና ቢያንስ እሱ ከሱ ጋር ይግባባልኝ እንጂ አሁን ወስዳችሁ ካሰራችሁት ከተፈታ በኋላ ቀጥታ መጥቶ ነው የሚገልብኝ ይጨርሰናል እና በቃ እኔ ከመታስሩት የሚሻለኝ ይሄን ልጅ ብጠሩት ነው አለች ለካ እኔን ታቀኛለች እትዬዋ በበሽታዋ ምክንያት ምናምን አንዳንድ ነገሮችን ሰዎች አዳምጭ ሲሏት አልሰማችም እንጂ ታቀኛለች በትውቅ ደረጃ ብቻ በእንትን በዝና ብቻ ማለት ነው ልጁ ደግሞ ምንም እንኳን አሁንም ነግራችሁ እኔን በደንብ ሳያቀኝ በፊት እኔን ሳያቀኝ በፊት የተፈጸመ ነገር ነው ነግራችሁ በለ ገጠመኝ ስልኩ ላይ አለ አሁን ትንሽ አምታተፈባችሁ መሰለኝ ይቅርታ እንግዲህ ያው ከብዛት አንደር ጊዜ ይምታታልና ምንድነው ትምህርቴን በደንብ ሳያዳመጥ በፊት ነው ገና ትምህርቴ ተጭኖለት ስልኩ ላይ ያለ ነው ይሄ ጸብ የተነሳው ይሄ ሁከት የተነሳው ይሄን ነበር መጀመሪያ ማንሳት የነበረብኝ የኔን ትምህርት አዳምጦ ተለወጠ ከሚለው በፊት ማለት ነው በሚስቱ ምክንያት ግን ተቀይሯል አሁን ዋናው ይሄ ነው ሚስቱ ቀይራዋለች ጥሩ ሰው ሆኗል በመክሯ ተቀይሯል ጥሩ ልጅ እንደሆነች አውቋል ግን የኔን ትምህርት ሳያዳምጥ ስልኩ ላይ ተቀምጧል ነው የዚህን ሰዓት ነው ወንድሙ ላይ ተኮሰበት እና እኔ መሄድ ግድ የሆነብኝ ለምንድን ነው ሴትዮዋ የወደፊቱን አይታ ነው ከተፈታ በኋላ ከስር ቤት ከተፈታ በኋላም አይለቀንም ይሄ ሰው ወይ በደንብ ሰሩት ወይ ደግሞ ከተፈታ በኋላ ስለማይለቀን መምህር ተስፋዬ ይምጣና የሆነ ነገር ያስተምረው ይምከረውን ያለችው ከዛ እሺ ተባለ ሄድኩኝ በዚህ አጋጣሚ እንደተኮሰበት እንደዚህ እንደተፈጠረ ሚስቱ አላወቀችም ሌላ ቦታ ነች ያለችው ሚስቱ ሳይሆን ፍቅረኛው የዋላ ገባትም ፍቅረኛው ማለት ሌላ ቦታ ስራ ላይ ነች ያለችው ስልክም አምቢያለ አለ ልናገኛት አልቻልንምና ሲሄድ ጭራሽ ሽጉጡን ላይ እንዴ ፊት ለፊት አረ ተረጋጋ ይሄ ነገር ስንቴ ነው የሚገጥመኝ ብዬ ወንድሜ ተረጋጋ በፕሊስ አልኩት ማን አንተ ማለት ከዛ ደነገጠ መምህር ተስፋዬ እንደሆንኩኝ የሆነ ቦታ የሚያቀኝ ተናዷል አይምሮን አጥቷልና አርቲስት መሰልኩት የሆነ ቦታ የሚያቀኝ ብቻ መልኬ መጥቶለታልና አቃሃለሁ አይደለም አማለኝ አው ተረጋጋ ፕሊስ በእናትህ ፖሊሶቹ አንተን ይዘው አስረው ሽጉጥህን ያው የሆነ ሰው ልትጎዳ ብትሞክር ነው ከዛ በኋላ ግን ታስረህ 20 30 ዓመት ነው የሚፈረድብህ እረፍ አልኩት በመስኮት በኩል እረፍና አስቀምጠውና እናውራ አልኩት አራ ችግር የለውም ብሎ አስቀመጠና መምህር ተስፋዬ ነህ አለኝ አው አልኩት አንዳንድ ጊዜ ጥሩ ነው እንደዚህ አይነት ነገሮች መልካም ናቸው እንጀራናቱ አሁን ግን አይምሮ አገኘች አሁን እሷ ይሄን ባታስብ ኖሮ ይሄ ልጅ ወይ ሽጉጡን ማያስቀምጠውም እኔም መጥቼ ማይሳካልኝም ነበረም ልጇም ይሞት ነበረ አንዳንድ ጊዜ በጭንቅና በመከራ ውስጥ የሚመጣልን ሐሳብ የመጨረሻ ጥሩ ውሳኔ ይሆናል ወይ መጥፎ ውሳኔ ይሆናል ግን ወደ ገደለው ወይ ወደ እውነተኛው ነገር መምጣት ይሻላል አረ በቃ በቃ ይበቃኛል ይሄኮ ከቻልኩ ከሆነልኝ ብዬ እንጂ እንደዚህማ ሽጉጥ የሚያነሳ ከሆነማ ይቅርብኝ እንዴ የአባቱ ንብረት የእናቱ ንብረት ነው እንደፈለገ መሆን ይችላል ብላ ወደ ነበረበት ሐሳቧን የመጣችው ስለዚህ አምነሻል አልኳት አዎ ፖሊሶቹ ራሳቸው ሲቪል ሆኖ ከኔ ጋር አገብተዋል አብረን የገባ ነውና ሪስክ ነው በጣም ከባድ ነው በነጋችን ላይ እኔ ያስፈልኩት ለምንድን ነው በእናታችሁ ተውኝ እኔ ሽጉጥ እፈራለሁ አልኳቸው ልክ ነው በሁለት በሶስት አይነት መንገድ መኖር እፈልጋለሁ አንደኛ ትምህርቱን በደንብ ማስፋፋት እፈልጋለሁ ይሄን ትምህርት ሁለተኛ ነገር ደግሞ ለልጆቼ መኖር እፈልጋለሁ እንደገና ደግሞ እኔም እንደ ሰው ለምን እሞታለሁ መሞትን እፈራዋለሁ እኔ ራሴ እፈራዋለሁ ሳችሁ እንደ ቅዱሳን እኔ እንደ ሰማዕታት እንደ ቅዱሳን አባቶቻችን አልጠነከርንም እና ሁሉም ሰው ሞት እንደሚፈራ ነው የሚፈራውሉ ስለዚህ ዝም ብሎ ሄዶ መጋፈጥ ጥሩ አይደለም ያስጠቃልም ያስመታልምና እንዴት ፊት ለፊት ይጅ ጋፈጣውሉ ብዬ አልፈልግም ብዬ ነበር ግን ምንድነው በድምጽህን ብቻ ይስማ በጨረፍታ ብቻ እየሰማ ይናገር ነው ያሉት ከዛ እነተም ሴትዮዋ መታመጣቸው ሐሳቦች በሙሉ ተሳክቶላታል ሆነላት የሚገርማችሁ እና እንዳባዲና የሞተ ሰው ከቤት ውስጥ እንደ ሬሳ እንደወጣ ነው ቆጠረችው ምንድነው ቁጭ በላልኩት ቁጭ አለ ከዛ ፖሊሶቹ ሽጉጡን ከሳጎስ አባርገው ወሰዱት ኬታ መጣው አሉት ተበድሬ ገዝቼ ነው አለ
የሸጠልህ ሰው አገናኘናሉት አገናኘ ለምን ሸጣችሁለት እንዴ በቃ እኛ ሽጉጥ የሚያዘን ፈልግም ፈቃዳችሁን አሳዩን አሏቸው የሽጉጥ ፈቃድ የላቸውም እነሱም ተያዙ እሱም ተያዘ ማስፋት አልፈልግም እዚህ ቦታ ላይ እንዴት ነገሩ እንደሚስፋፋ እንድታዩት ነውና ከዛ ወንድሜን ማየት ፈልጋለሁ የተኩስኩበት ወንድሜን ማየት ፈልጋለሁ አለ አፋፍሰን ወደ ሆስፒታል ከዛ እሱን ማስተማም ፈልጋለሁ ሪስክ በቃ ሪስክ በፍጹም በቃ እኔ በቃ ኃላፊነቱን ወስጄ በቃ ወደ አይምሮ ተመለሰ ተጸጸተ በጣም አዘነ ለምንድን ነው ያዘነው እዛው በተቀመጠበት አንድ ሰዓት የፈጀ ምክር ነው የመከርኩት አንድ ሰዓት የፈጀ ንግግር የተነጋገርነው ዋናው ትልቁ ነገር የእናቱ ማንነት አያቀም ነበር እናቱ ማን እንደሆነች አያቀም እና መስክር ይዤ ከጎረቤት ንሰው ጥሩ ብዬ ማማማማ ገሌ አባባ ገሌ ይምጡ ብዬ ቁጭ ብለው እናቱ ማን እንደነበረች ነገሩልኝ አልኳቸው ሲነግሩት ደነገጠ እናትህ እንደዚህ ነበረች ትካድም ነበር አውሊያ ተጠራ ነበር በዚህ ምክንያት ነው ትዳሯን ያጣችው እና የውሷም ደግሞ ከዛ በኋላ ህይወቷ እንደዚህ ሆኖ በዚህ ምክንያት ነው የመምህር ተስፋን ትምርትኩ አዳምጭ ስንላት አልሰማ ብላ ነው እንጂ እንደዚህ ነው ማን ብለው ነገሩት አልሰማን ብሎ የነበረው ስልኩ ላይ የነበረውን ትምርቱን በቀጥታ ሰማው በላይቭ ሚስቱ ባክን ስማይን ትምርት ይያለች ተለምኖ የነበረውን ነገር አልሰማም ሲል የነበረው በቀጥታ ችግር ፈጥሮ ፊት ለፊት ለመጀመሪያ ጊዜ በራሱ ሰበብ ምክንያት መስማት ጀመረ ማለት ነው ከስልክ ሳይሆን ከላይቭ ከቀጥታ ማለት ነው እና የእናቱን ነገር ሲሰማ በጣም አዘነ መምህር ተስፋዬ እናቴ ነገር አደረ ብሎ ወደ እስር ቤት ከዛ ፖሊሶቹ አሳዘናቸው እኛ ቤተሰብ ከተስማማኩ በሽምግልና ልንፈታው እንችላለን የግዴታ ሰው ይታሰር የሚል ህግ የለንም አሉ በጣም ደስ አለኝ በቃ ፖሊሶቹ ላመሰገንኳቸው እኔ በመቶ ሺህ ብር ዋስ ሆነዋለሁ አይታሰራልች እንጀራናቱ አይ ይሄ እንግዲህ ፍትሐብሔርና ወንጀለኛ መቅጫ ህግ ሁለት አይነት ነገር አለ ይመስለኛልና በፍትሐብሔር ሲሆን በዋስ መውጣት ይችላል በድብድብ ተናዶ ጸባዩ ጥሩ ሰው ሆኖ ሳለ ተናዶ ያጠፋው ጥፋት ካለ በሽምግልና ሊፈታ ይችላል ግን ሆም ብሎ ሲሰርቅ ሰው ሊገድል ቢላ ይዞ ሰው ሊያጠቃ ያሰበ ሰው ከሆነ ግን ይታሰራል በዋስ አይወጣም በእስር ነው የሚቀጣው ምናምን የሚል ነገር አለ ይመስላል በደንብ ካላብራራሁት ይቅርታ የህግ ባለሙያዎች አርሙኝ ወደዚህ ስትመጡ በገንዘብ እንዲታ እንትን በዋስ እንዲወጣ እኔ ዋስ ሆኜ አስፈታዋለሁ ምናምን የሚባል ነገር አይሰራም በሽምግልና በፖሊስ ጣቢያ ሄዶ ስሙ ተመዝግቦ በቃ ይደረግና ሄዶ ወንድሙን ያስታም ተባለ እሺ ተባለ በሽምግልና ፖሊሶቹ ሽማግሌ በሚሆኑበት ሰዓት አሪፍ ነው ጥሩ ነው በጣም እና ለመጀመሪያ ጊዜ ነው እንዲያውም ፖሊሶች በዱላና በመሳሪያ ወይም በማሰር እንደማያምኑ ያወቁበት ቀድሚ ነው እዛ ቀን ነው አንዳንዴ ህጉ በትክክል ሲሰራበት ፖላይት መሆን ይቻላል እንጀራናት ይዋነች ትልቅ ስራ ያሰራችሁ በቃኝ በቃ ልጄ ይሞትብኛል ያሳደኩት ልጄ በድዬን ያሳደኩት ይሄ ልጅ እኔ ነኝ ለዚህ ክፋት ክፉ ያረኩት እኔ ነኝ መጥፎ ሰው ያረኩት እኔ ነኝ ይሄ ልጅ ባህሪውም አይደለም ሚስቱ መታ መክራይ ነበር ታይ እኔ ጥሩ ልጅ ያረኩት ነው አንቺን እንደውድሽ ያረኩ ነው ብላ ይነበረ ብላ ያንን የዋህነት አስተሳሰቧን አምጥታ ለፖሊሶቹ እግራቸው ስር ወድቃ ባካችሁ ልጄን እንዳይገልብኝ በርግጥም ልጅዋ እንዳይገደልም ሊሆን ይችላል ፖላይት የሆነችው እና ተለሳለሰች ሻልናት ከዛ ወንድሙ ሄዶ እንዲያስታምም ተፈቀደለት ሄዶ ወንድሙን ሆስፒታል ራሱ አሁን ያስታመመው የነበረው ስጋው ነው የተቀደደው ሌላ ነገር ምንም አልሆነም ይገርማል ከዚህ በኋላ እናቴን አደራ ብሎ የነበረው ልጅ እናቱን እሱ እስር ቤት የሚገባ መስሎት ነው እስር ቤት የሚገባ መስሎት እናቴን አደራ ብሎ ሊገባና እኔ ደግሞ እናቱን እንዳስጠምቅለት እንሳ እንድትገባ ምናምን እንዳደርግለት ነበር የፈለገው ችግር የለውም በራስህ ሁሉ ነገር ታከናውነዋለህ ብሎ እግዚአብሔር እንግዲህ አስተካከለለት ሚስቱም ጥሩ ሰው ናት የተፈጠረውን ነገር አልሰማችም ነበረ በኋላ ስትመጣ በጣም ደነገጠች ሄዳ እንጀራ እናትየዋ ጋር አመሰግናለሁ ወደ ልብሽ ስለተመለስሽ አሁንም ቢሆን የተፈጠረውን ነገር መምህር ተስፋዬ ነግሮኛል ሰውነትሽ እንደዚህ የከሳው የመነመንሽው ሴትየዋ የተኛችበት ያችኛዋ ሴትዮ የተኛችበት አልጋ ላይ ስለተኛሽ እንደሆነ ነው የምረዳው አለቻት እኛ የተናገርነውን ደገመችላት እንደዛ ነው የምረዳውና እንደ ሴት ልንገርሽ እዚህ አልጋ ላይ ያገኘኸኝ የዛር መንፈስ ቡዳ ዛር መንፈስ ባለቤቴን የገደልክ ሴትዮዋን ወደ ውጭ ያወጣህ ቡዳ ዛር ታሰር ብለሽ ጸልይ ስግጅ በዚሁ ቤትሽ ላይ እዛው ቤቷ ላይ በአምስት ወር ነው በአራት ወር ውስጥ ሰውነቷ እንዴት እንዳማረባት የድሮ መልኳ እንዴት እንደመጣ ወጣትነት መልኳ መጣ በቃ ልክ ነብዩ ኤልሳ ንዕማንን
ሲያጠምቀው ሰባት ጊዜ በቅጠል ቅበል ሲለው እንደ ወጣት ሆነ እንዳለ ሁሉ ማለት ነው። እርጅናው እድሜዋ እንዳለ ሆኖ በበሽታ ምክንያት የመጣባትን ክሳት አስወግደው ወፍራ ጥሩ ሰው ሆነች። አይነ ጥላት ተያዘ። ከዛ ጸበል ቦታ ላይ ስትመላለስ አራኒ ብቻ ለመፈወስ ያለብኝ ሴትዮዋም ትዳን በቃ ተምጣብላ አሁን እዛ ቤት ውስጥ እየኖር ያሉት ሁለት ሚስቶች ናቸው ማለት ነው። ባል የለም ያው ሞቷል። ሁለት ሚስቶች አብረው እየኖሩ ነው። ሁለቱም ልጆች እዛ ቤት ውስጥ እየኖሩ ነው። ሁለት እናት አለ፣ ሁለት ልጆች አሉ ማለት ነው። እንደዚህ አይነት ነገር ሊፈጠር የሚያደርገችው እቺ ውስጥ መልካም ሴት ነች። እቺ ጥሩ ልጅ ፍቅረኛው ናት ማለት ነው። ጭራሽ ወንድሙ እንዲያው ጓደኛው የተጣላትን ጓደኛውን አይሄዶ አስታር ከእስር ቤት ከወጣ ማን ነው ከሆስፒታል ከወጣ በኋላ ታክሞ ከወጣ በኋላ ጓደኛውን እንዲያገኛት እና አብሮ በሰላም እንዲኖሩ ምን አደረገ? የፍቅረኛውን ስልክ ከስልኩ ላይ ወሰደና ፍቅረኛሽ እሱ እዚህ በጥይት ተመቶ ተኝቷል፣ አንቺ እዛ ትንደላቀቅ ያለሽ አላት። ምን ሆነ ምናምን ብላ ስታብድ መጣች ሆስፒታል ደግጣ ማለት ነው። በጣም እንደምትወዱ ያወቁ የዛን ጊዜ ነው። ማን የጠራሽ አላት። እሱ ነው ደው እኔ ነኝ ደው የጠራኋት አለው። ለምን ጠራ ሲል ጊዜ ምን ያህል እንደምትወድ ለማየት ፈልጌ ነበር፣ ይኸው መጣች። አንተ ግን እቺን የመሰለች ልጅ ታባርራለህ አለው። እዛው በተኛበት አስታረቀው ከሚስቱ ጋር ማለት ነው። ወደ 20 ቀን ምናምን የተኛው ሆስፒታል ማለት ነው። እና አንዳንድ ጊዜ ምን ያህል ፍቅረኛችሁን እንደምትወዱት እንደምትወዷት የምታውቁት በመከራ ሰዓት ነው፣ በችግር ሰዓት ነው። እና አያስችላችሁም ምን ሆኖብኝ ነው ምናምን ብላችሁ ወይ ምን ሆና ብኝ ነው ብላችሁ ትመጣላችሁ። እና ያ መለኪያ ነው፣ ሬንጌጅ ነው፣ ወይም ደግሞ ዊንድ ቬን ነው፣ የንፋስ ፍጥነት ወይም የዝናብ መጠን መለኪያ እንደሚባለው የፍቅር መጠን መለኪያ መከራ ነው። እና ጥሩ ክርስቲያን መሆንህን ለማወቅ ችግር ይግጠምህ ይላሉ። እንግዳ አንዲት ሴት ሴትነቷ እንዲታወቅ እንግዳ ይምጣ ይባላል፣ እንዴት እንደምታስተናግድ ለማየት። ትዳርም መልካም መሆኑን ለማየት ደግሞ ብር አይደለም ወይም ደስታ ልጆች ምናምን ብቻ አይደለም፣ መከራ ስቃይ መምጣት አለበት። ያ ሲመጣ ሚስትም ባልም ጽናታቸው ይታያል፣ ይፈተናል። አጣች ነጣች ብዬ ላልተዋት፣ አጣ ነጣ ብዬ ላልተው ላልከዳው፣ ታመመ ተጎሳቆለ ብዬ ላልተው ላልተዋት ብለው ነው የሚማማሉት አይደለም በቁርባን ላይ። ስለዚህ በዓለማዊ በመዘጋጃ የሚጋቡት ጋብቻ ላይ ደግሞ ይሄ ነገር የለምና ቤተክርስቲያናችን በዚህ መልኩ ሰው ስታጋባ መከራን፣ ችግርን፣ ስቃይም ሲመጣ እንዳይለያዩ ችለውት እንዲኖሩና ይሄንን በእግዚአብሔር ፊት የታማኝነት ምልክትም ጭምር ነው። እና ክርስትና ደስ የሚለው እዚህ ጋር ነው። ወደዚህ ስመጣላችሁ ሁለቱ እናቶች እንዲቆርቡ፣ ሁለቱ ልጆችም ቆራቢ እንዲሆኑ፣ እንደገናም ደግሞ የዛ ልጅ ፍቅረኛ ደግሞ የትንሹ ልጅ ፍቅረኛ ደግሞ ቶሎ እንዲያገባ ምክንያት የሆነ እኔ እንግዲህ ወንድሜ ሳያገባ እኔ ታላቅ ነኝ፣ እኔ ማግባት የነበረብኝ አለ ልጁ። ግን ወንድሜ ሳያገባ እኔ አላገባም ብሎ አሁን የወንድሙን ሰርግ እየጠበቅን ነው ማለት ነው። እና የዚህ አይነት እርቅ እንዲመጣ በገዛ ቤቱ ተመልሶ መጥቶ የቤቱ ባለቤትም ባለ ንብረት ባለ ሀብት እንዲሆን ምክንያት የሆነችው ይች ሴት ናት። ነገሮች በጉልበት ከሚሆን ይልቅ በፍቅር እንዲሆን ያደረገችው ይች ሴት ናት። እና አንዳንድ ጊዜ በህይወታችን ውስጥ የሚመጡ መልካም ሚስቶች፣ መልካም ሴቶች፣ መልካም ጥሩ የሆኑ አሳሰብ ያላቸውን እህቶችን ባትገፉ ጥሩ ነው። ወንዶች ተመልሳችሁ ሄዳችሁ እዛች ሴት ጋር ታረቁ። ታዋጣችኋለች። የደካማ ጎናችሁን ችግራችሁን የምትረዳው እሷ ናት። ወይም ደግሞ ሴቶችም ከሆናችሁ ደግሞ ያንቺን ደካማ ጎን የሚያውቀው የእጅ አመል ካለብሽ፣ የመሳደብ፣ የመቆጣት፣ የመበሳጨት በሽታም ሌላም ችግርም ካለብሽ የሚችልሽ ወንድ ትተሽ የምትወጂውን ወንድ ካገባሽ ምናልባት ላያዋጣሽ ይችላል። አንቺ የምትወጂው ወንድ አንቺን ሊጎዳሽ ይችላል። ስለተወደደ እንደተወደደ ስለገባው ሊጎዳሽ ይችላል። ስለዚህ ብዙ ጊዜ የሚወዱን ሰዎች አብረውን ቢኖሩ ይሻላል ብዬ አስባለሁ። ለምን? በልምምድ እኛ መውደድን ልናመጣው ፍቅርን ልናመጣው እንችላለን። እነሱ ግን መጀመሪያ ወደውናል። ለምሳሌ ሴቶች ከሆናችሁ ወንድ የሚወዳችሁ ከሆነ የሚወዳችሁ ወንድ የእናንተ ቢሆን መልካም ነው። ስለሚወድሽ ዋጋ ይከፍልልሻል። አንተም ደግሞ የምትወድ ሴት ካለች ስለምትወድህ ጥሩ ሚስት፣ ጥሩ የቤት እመቤት፣ ከእናትህም ቀጥሎ እናት ልትሆን ከእናት በላይ ባትሆንም ከእናትህም ቀጥሎ እናት ልትሆንህ፣ ከእህትህ ቀጥሎ እህት ልትሆንህ፣ ከጓደኛ ቀጥሎ ጓደኛ ልትሆንህ፣ ከዛ ደግሞ ዋና ሚስትህ ልትሆንህ የምትችል ስለሆነች ስለምትወድህ እንዳትንጠባረርባት፣ ስለምትወድህ መጥፎ ነገር እንዳታደርጋት፣ እንዲያውም ዋጋ ትከፍልልሃለች። ስለዚህ የሚሻልህ የምትወድህ ከአንተ ጋር ስትኖር፣ አንተም ከምትወዳት ጋር ስትኖር የሚሻልህ። እንክብካቤውም የዛን ያክል ነው፣ ታማኝነቱም የዛን ያክል ነው። ስለዚህ ብዙ ጊዜ ለሚወዱን ሰዎች ክብር እንስጥ። ሰርግ ሲጠሯችሁ አንዳንድ ሰዎች አክብረው
መቶ ሰው ነው መጥራት የምፈልገው ሲሉ ከመቶ ውስጥ አንዱ እናንተ ከሆናችሁ ትልቅ ቦታ ነው ማለት ነው። ገሌ ልጥራው ብለው ወረቀት እናንተ ቤት መጥቷል ማለት ነው። ጊፍት ስጦታ ሲሰጣችሁ በአዲስ አመት በፋሲካ በገና ፖስትካርድ ሲሰጣችሁ ትልቅ ቦታ አላቸው እነዛ ሰዎች ለእናንተ ማለት ነው። እማትወዷቸው ቢሆንም አመሰግናለሁ እግዚአብሔር ይስጥልኝ እግዚአብሔር አክብርልኝ ብላችሁ ያን ስጦታ ተቀብላችሁ ከዛ ማትፈልጉት አይነት ነገር ደግሞ ከሆነ ያ አመጣጡ ፖስትካርዱ በእህትነትና በወንድምነት ቀስ ብሎ በትህትና መመለስ ነው የሚሻለው። ያፈቀረን ወይም ያፈቀረችን ሴት የወደዱን ሰዎች መበደልና ማስቀየም ግፍ አለው፣ መልሶ ይከፍላል። እግዚአብሔር እንባን ይመልሳል። በተለይ ሴት ልጅ ያለቀሰችበት ወንድ መጥፎ ነው እና ይሄ ምንድን ነው ከልብ ካለቀሱ እንባ አይገድም ይባላል እና በቃ ያ ሰው ከእናንተ ጋር ካለ እናንተ ያን ሰው ግዴታ ማፍቀር አይጠበቅባችሁም። ያ ሰው የእናንተ ስለሆነ ብቻ እናንተ እድለኞች ናችሁ። ያች ሴት ያ ወንድ የእናንተ ስለሆነ ብቻ እድለኞች ናችሁ። በጣም በቃ መታደል ነው መፈቀር እኮ እና ይሄ አባት ሚስትየዋን ወዷት ነበረ። ለመናት ለመናት፣ መጀመሪያ እንግዲህ እምቢ አለች። ከዛ በኋላ በጣም ለመናት። ዛሩ ተገለበጠና የሚካድምልኝ ከሆነማ እንደ ባሪያ ነው የምገዛው ብሎ ቤት ሲያስገባት ሴትየዋን ሊፈርሽ ሞከረ፣ ተባረረች። አሁን መጨረሻ ላይ ደግሞ ይሄው መንፈስ እንዲያዝ ምክንያት የሆኑት ደግሞ እነዚህ ቤተሰቦች ናቸው ማለት ነው። ለምን መንፈሱ እዛው ቤት ውስጥ ስለነበረ የትም ስላልሄደ ሰውየውን እበቀላለሁ፣ አባትየውን እበቀላለሁ ብሎ ገደለው። ከዛ ልጆቹን እበቀላለሁ ብሎ ሊያፋጃቸው ሊያጋድላቸው ሲሞክር አዳልሞቴው ሴትየዋ ላይ ያለው ቡዳዛር አዳልሞቴ ነው እናትየዋ ላይ ያለው ሲሞክር፣ በመሀል ደግሞ ይሄን ትምህርት የሚያዳምጡ ሰዎች አስታርቀዋቸው እናትየዋ ተመልሳ መታ ደግሞ እዛ ቤት እንድትኖር ሆነች። አሁን ሲሰግዱ ሲጸልዩ ለመጀመሪያ ጊዜ ኡኡ ብሎ የጮኸ መንፈስ የማን መንፈስ ነው? የዚች የእናቱ መጀመሪያ ተፋታ የነበረችው ሴትዮ ትካድም የነበረችው ሴትዮ መንፈስ ተያዘ ማለት ነው። እና ማነህ ምን አረክ ተብሎ ሲጠየቅ ፖሊሶች ሁሉ ባሉበት ኑ ይሄ የቤተሰብ መፋጀትን ሚንስ ስሙ ብዬ ፖሊስ ጣቢያ ድረስ ሄጄ ልክ እንደ ሰርጎ ወረቀትና እንደ እወቁልኝ አይነት የጋብቻ ወረቀት አርጌ ነው ለፖሊሶቹ በወረቀት የጠራኋቸው። ምንድን ነው ሲሉኝ ዝም ብዬ ኑ በመኪና እንሂድ ብላችሁ ሊደብራችሁ ይችላል፣ ግን እንደ አንድ ትልቅ ድርጅት ኤፍታህ የሚል ወረቀት አዘጋጅቼ ኤፍታህ ስቱዲዮ መምህር ተስፋዬ አበራ የሚል ማህተም አለችኝ፣ እሱን አዘጋጅቼ ሄጄ ፖሊስ ጣቢያ በክብር ጠርቻችኋለሁ፣ መንፈስ የሚለፈልፈው መታችሁ ስሙ እና በጎን ይሄንን የምትረዱ ከሆነ ሰዎች የሚጣሉት የሚጋደሉት በዚህ ምክንያት ነው ብዬ ሁሉ ፖሊስ አስተምሬበታለሁ ይሄን ትምህርት ይሄንን ቤተሰብ ማለት ነው። እና መጥተው ሲሰሙ ግርም ነው ያላቸው። ከ30 ዓመት ከ20 ዓመት 5 ዓመት በፊት የነበረ ታሪክ ዛሬ ዘመን ድረስ መጥቶ እንዴት ችግር እንደፈጠረ እንዲያረጋት ነበር ባሏን የገደልኩት እኔ ነኝ፣ እንዲካድምልኝ እንደ ባሪያ እንዲገዛ ሊሞክር የነበር እምቢ አለኝ፣ ከዛ እሷን ደግሞ እንደዚህ አመነመንኳት፣ ከዛ እንደዚህ ሲል ሰውነታቸው የተመለሰውም እንዴት እንደሆነ እንዴት እንደተያዘ ሲያወራ በጣም ይገርማል። ግማሹ ሰራዊቴ ሲያዝ ጊዜ ሴትዮዋ ሰውነቷ ተመለሰ፣ ከዛ ደግሞ አሁን ተያዝኩኝ አለ። እና ይገርማል። አንዳንዴ ሲጋራም የሚያጨሱትም በመንፈሱ እንደሆነ አዳልሙቴ ነው እንግዲህ ማነው ወሰንገላ ነው ሲጋራ የሚያጨሰው። ሶስቱ መንፈስ አለባት። ጠቋር ደፋር ነው። በገዛ በባሏ ቤት ቡና እንድታፈላ ኦነርና ባላባት እንድትሆን አውራ እንድትሆን ገዢ እንድትሆን እንደምትፈልግ ማሳያው ጠቋር መኖሩ ነው። ይሄ በልጆች ላይ በባል ላይ በዘመድ ላይ አለሁ የማለት አመፀኛ የመሆን በእርቅ ሰዓትም አልታረቅም የማለት አንዳንድ ጎረቤቶች አሉ። በድሮ በልጅነት ያስታውሳለሁ በሰፈሬ ላይ አልታረቅም ብሎ ቄስ የሚያስቸግሩ ሰዎች አውቃለሁ። አሁንም ድረስ በህይወት አሉ። ቤተክርስቲያን ከስንት አንዴ ነበር የሚሳለሙት። እንደው ለቀብር እንደው ለሆነ ፕሮግራም ካልሆነ ለሰርግ ወይ ለሆነ ነገር ካልሆነ መሰቀር አይሄዱም ቤተክርስቲያን። ሲጣሉ ውስጣቸው ላይ ያለው የቡዳ መንፈስ አላስታርቅ ይላቸዋል፣ ልባቸው ድንጋይ ያደርገዋል። በቃ እርቅ ላይ በጣም አስቸጋሪዎች ናቸው። የቡዳ ዛር መንፈስ መኖሩ ምልክቱ ያ ነው። ቡዳ ዛር ያለበት ሰው እርቅ ላይ በጣም ክፉ ነው የሚሆነው፣ እልከኛ ይሆናል። አሁንም መልሶ ያንን ነገር እያብሰለሰለ ለምን እንደዚህ ያለችኝ ለምን እንደዚህ ያለኝ የማለት ነገር አለ እና ይሄ ቡዳ ዛር መንፈስ ምልክት ነው። ያንን ሰው የተናገረውን ያደረገውን ነገር በአይምሯቸው ላይ ሴቭ ይሆንና አይረሱትም። በቃ ይዘዋል፣ ተበልተዋላ መጀመሪያም በመንፈሱ እና እዚህ ጋርም ስትመጡ እንዲያርጊያት ነበር እያለ መንፈሱ ብዙ ነገር እንዳደረጋት፣ ሰውየውንም በሰፈር ላይ ጥሩ ስም እንዳይኖረው ያደረገ፣ በጎንም በትዳሩ ላይ ደግሞ እንዲያመነዝር ያደረገው
መንፈሱ እንደሆነ አዳልሙቴ የሚባለው በውርስ እንዳጣላ ተቋር የሚባለው ደግሞ ደፋር ሆኖ ኦነር ሆኖ እንደኖረ ባልን የሚደበድብ እንደነበረ ድሮ በቅድመ በአያቶች ላይ ሴቶች ላይ አድሮ ምን ያረግ እንደነበረ ሲወርድ ሲዋረድ ሰባተኛ ትውልድ ላይ ንትያዙ እቺ ሴትዮ ሰባተኛ ትውልድ ናት አለ። እንግዲህ ምናልባት ቃል ኪዳንም ይኖራል እንግዲህ ከዚህ በኋላ እንዳትሻገር ተብሎ መንፈሱ የታሰረ ይሆናል ብያስባለሁ። እቺ ሴትዮ ነች ያስቸገረችኝ አለ። እኔም ጋር እንደዛ ነው በነገራችን ላይ ወይኔ ሰባተኛ ላይ ትያዝኩ አለ። እኔ ላይ ነበረው 2004 ላይ ወይኔ ሰባተኛ ላይ ትያዝኩኝ አንተ ካንተ በኋላ እኮ እሻገራለሁ ወደ ልጆች እሻገራለሁ ብያስብ የነበር ነው ያለው። እና እግዚአብሔር ይመስገን አንዳንዴ ሰባት ቁጥር ትርጉሟ በጣም ቆቅልሽ ትሆንብኛለች። የሰባት ቁጥርን ትርጉም ያስተማሩን መምህራችን መምህር ሰለሞን እናመሰግናለን። ከእሳቸው መጽሐፍ ነው ብዙ ትምህርት የተማርኩት። ወደ ቁም ነገሩ ስመጣላችሁ ወሰንገላ የሚባለው መንፈስ ሲጋራ ያስጨሳት፣ አረቄ ያስጠጣት፣ ሰውነቷን እንዲሸት፣ ገላዋን ቶሎ ቶሎ እንዳትታጠብ፣ በጎዳና ላይ ዝም ብላ እንድትዝረከረክ፣ ጫት እንድትቀም፣ ሰካራም እንድትሆን ያደረጋት ወሰንገላ ይባላል። ብዙ ጊዜ ልጆቻችሁ ሴቶችም ሆኑ በተለይ ሴቶች ዱርዬ ከሆኑባችሁ ከቤተሰብ የዛር መንፈስ የወሰንገላ መንፈስ አለባቸው ማለት ነው። ይሄን በቃ ቃሚ ጫሽ ምናምን ዱርዬ ግድ የለሽ ጸጉራቸውን ማይንከባከቡ ራሳቸውን ማይጠብቁ ሴቶች ይሆናሉ። እናቶች ሆነው እንኳን ራሱ ዱርዬ እንኳን ባይሆኑ ቤት ውስጥ ሆነው ዝርግክ ማለት ባህሪ ዝም ብሎ በቃ ቡትትት ኮተታ ኮተት ማብዛት ጭልምልምልም እቃው ክምር ይልባቸዋል ቤት ውስጥ አይጥሉም እቃ ዝም ብሎ መግማት መግማማት ይሆንባቸዋል። እንደማማ ዝናሽ እንደተናገሩት እና የወሰንገላ መንፈስ ባህሪው ይሄ ነው። መቆሸሽ በውስጥም በውጭም ያቆሽሻል፣ በንግግርም ያቆሽሻል። በሶስቱም ወገን ከአንደበት ከውስጥ ግድ የለሽ ሆኖ ለመኖር ጉጉት አለማደር፣ ሰውነትን መተው ነው መጣል ነው የሚባለው፣ በቃ ማንነትን መርሳት፣ እንደገና ደግሞ ይሄ ረጅም ጊዜ ቅድ አለማቀድ፣ ተስፋ መቁረጥ ስሜት ያመጣል። እዚህ ጋር ያለችዋን ሱስ ብቻ ማሰብ አሁንም አረቄን ላለማጣት ወጣቶች ላይ በተለይ አሁንም ሲጋራውን ላለማጣት አሁንም ዲኮደሩን የሚሰሩ ቴሌቪዥኑን አውጥቶ ይሽጠው የአባቱን የእናቱን ሱሬም አውጥቶ ይሽጥ የሆነ ምንም ነገር አውጥቶ ይሽጥ አሁን ለሚጠጣት መጠጥና ለሚያጨሰው ሲጋራ ለጫቱ ሱስ ማብረጃ እንጂ ለወደፊቱ ማሰቢያ ጊዜ አያገኝም። ሌላው የወሰንገላ መንፈስ ባህሪው አንዱ ይሄ የሆነና ማስተርቤሽን ያስጀምራል። ግለ ወሲብ የግለ ወሲብ የሚያስጀምረው ደግሞ አይምሯቸው የበለጠ የደነዘዘ እንዲመጣ አንድ ሰው ወይም አንዲት ሴት ግለ ወሲብ በገዛ እጃቸው አፍረተ ስጋቸውን እየነኩ ዘራቸውን የሚያፈሱ ከሆነ አሳሰባቸው የቀነሰ ነው የሚመጣው። የማሰብ አቅማቸው በጣም እየወረደ ነው የሚመጣው። አሁን በቃ እዚህ ጋር ያለችዋን እዚህ አጠገባቸው ያለውን ኮንሽስሊ እዚህ ጋር ያለውን ብቻ ነው የሚያስቡት። ይሄ ወደ አርቆ የማሰብ ለወደፊቱ ይጠቅመኛል፣ እስቲ እንደዚህ ልኑር፣ ተስፋ ማድረግ ምናምን የሚባል ነገር የለም። የሚመክራቸውን ሰው አይወዱም። ጀምር ደግሞ ምናምን ይላሉ እንዳይቀየሙ። ቤተሰብ ከሆነ የሚቀልባቸው የሚያሳድጋቸው ቤተሰብ ምናምን ከሆነ ደግሞ አዎ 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 ልክ ነው እሺ አዎ ምናምን ይሉና ይታሹና ካጠገባቸው ብን ብሎ ሄደው እዛው ላይ ናቸው ያሉት። አሁንም በቃ ምክር የሚሰሙ ይመስላሉ፣ ግን እዛው ላይ ናቸው። ምንም መሻሻል አታዩባቸውም። ምንድነው መንፈሱ ነው ወሰንገላ ይባላል። ይሄን እንግዲህ ጥናት አድርጌ የደረስኩበት ከተለያዩ ከአባቶቻችን የተማርነው ከመጽሐፍቶችም ያወቅናቸው የባህሪዎች ጥናት አለ። የመጽሐፍ ቅዱስ ባህሪ ጥናትና የሶሻል የአሁን ናዌዴስ አሁን ያለውን ትውልድ ከመጽሐፍ ቅዱስ ባህሪ የመጽሐፍ ቅዱስ ያሉት አረመኔዎቹንም አባቶቻችንንም ባህሪያቸውን ታጠኑና እዚህ ጋር ደግሞ ትመጡና ደግሞ ህዝቡን ታጠናላችሁ። ከዛ ደግሞ የሚመለከው መንፈስ ታጠኑ አንድ ይሆናል፣ ተመሳሳይ ነገር ይገኛልና ይሄንን መንፈስ ነበረች እኚህ ሴትዮ ያስተናገዱት። ቅዱስ ቁርባን በሚቀበሉበት ሰዓት ኡ ነው የሚለው። ቄሶቹ ራሳቸው ዝም በል እዚህ ማን ግባ ለመጀመሪያ እያሉ ነው የሚያቆርቧቸው እኚህን እናት። ከዛ ቁርባን በጀመሩ በሁለተኛ ወራቸው ላይ እሄዳለሁ አሉ። አልቀመጥም በቃ ቴ ድሮንም አልወዳትም ሳሰቃያትም የኖርኩት እኮ እንደምታመልጠኝም ስለማቅ ነው አላለም። አይወላቸው አንዳንድ ጊዜ ሰይጣን የማይፈልጋቸው ሰዎች አሉ ብዬ የምናገሩ ይሄ ነው። እንደሚድኑ ያውቃል። አይ አንቺ እንኳን አታዋጭኝም ይላል ጠንቋይ ቤት። አሁን ለምሳሌ እናንተ ትምህርት የምታዳምጡ ሰዎች ዛሬ ላይ ከኔ ጋር ቁጭ ብላችሁ እንደዚህ አይነት ትምህርት እንደምትማሩ ያውቅ ነበረ ድሮ። ግን በተቻለው መጠን ሳትቀድሙት ሊቀድማችሁ እንድትሞቱ እንድትጠፉ ብዙ እድል ሞክሯል። ያውቃላ እንደምትድኑ
እድል ያነባል ምክንያቱም መንገለ ያለ ማስተዋቂያ ኃጢያተኛውም ጻድቁም ሊያነበው ወይም ደግሞ ሙስሊሙም ክርስቲያኑም ሊያነበው ይችላል መንገለ ያለ ማስተዋቂያ ሰይጣን እንደዛ ነው እድላችንን የሚያነበው ግን መንካት አይችልም እንዳይችል ማድረግ ይቻላል እድላችንን አስረክበን እንሰጣው ራሳችንን በመጻፍ ፈቃዳችን እንጂ እንዳይነካ ማድረግ ይቻላል ይሄን በደንብ ማስተዋል አለባችሁ ምንድነው ለማለት የፈለኩት በህይወታችሁ ውስጥ የሚመጣው ማንኛውም አይነት ፈተና ወይ ከራሳችሁ ጸባይ ከውሏችሁ ከሰፈራችሁ ነው ወይ ደግሞ ከመናፍስ ከቤተሰቦቻችሁ የመናፍስ ባህሪ ከሚፈልገው አንጻር ነው የሚመጣው እና እውቀት አይጠላም እምነት ግዴታ ነው እግዚአብሔር ማምለክ መቼም ቢሆን አማራጭ የሌለው ነገር ነው ግን አንድ ትልቁም ነገር አለ ነጻ ፈቃዳችንን አስረክበን አንስጥ ሰይጣን የማይፈልገን ሰዎች ሆነን መገኘት አለብን እሷን ይፈልጋታል እሱን አይፈልገውም መባል የለበትም በቃ ሰይጣን የማይፈልገን ሰዎች እንሆን እንዴት ነው የማይፈልገን ነው በመጾም በመጸለይ በመስገድ ንስሐ ገብቶ ቅዱስ ቁርአን በመውሰድ ብቻ አይደለም ጸባይን ማስተካከል ባህሪን ማስተካከል ከህቴ ጋር እንዴት ነው ባህሪ ከወንድሜ ጋር ከጓደኞቼ ጋር ባህሪ ምን አይነት ነው ከመንደር ሰዎች ጋር ባህሪ ምን አይነት ነው ብቻዬን ሆኜ ምን አይነት ሰው ነኝ እብድ ነኝ አንዳንድ ሰዎች ብቻቸውን ሆነው ራቆታቸውን ሆነው በመስታወት ፊት የሚያብዱ አሉ። የሚጠጡ ቀቤት ውስጥ እብድ የሚሆኑ ሰዎች አሉ። በመስታወት ፊት ራሳቸውን እያዩ የሚመረቅኑ ሰዎች አሉ። ራሳቸውን በቡዳ የሚበሉ ማለት ነው። ሴቶች በተለይ በመስታወት ራሳቸውን በማየት ይጃጃሉ። ቡዳቸው ራሳቸውን ይበላቸዋል። ቆዳቸውን ይበላዋል። ወይኔ ፊቴ ሲያምር ከንፈሬ ሲያምር እያሉ ሲያሳምሩት ምን ሲሉት ይበላታል ራሷን። ለምን ወደደችው ከንፈሯን ለምን አይኗን ወደደችው ቅንድቧን ለምን ወደደችው እያለ የወደድሽውን ፓርቲሽን ይበለዋል ለምን አንቺ ራስሽን እንድትወጂ አይፈልግም እንድትጠይ ነው የሚፈልገው ይሄ ደግሞ ሰንገላ ይባላል ስለዚህ ጠንቋይ ቤት ሲሄዱ እናቶቻችን የቅዱሳን ዘር ሆነው የቅዱሳን ቤተሰብ ሆነው የደና ቤተሰብ ልጅ ካህን የቀይስ ዘር ሆነው ጠንቋይ ቤት ግን በአቋራጭ ለመክበርም ሆነ አንዳንድ ቀን ክርስቲያን አንዳንድ ቀን እርኩሰት አንዳንድ ቀን ሌላ እምነት ተከታይ አንዳንድ ቀን ዱርዬ ለመሆን ወይም ደግሞ ቢጨንቃቸው ልጃቸው ሲታመምባቸው ይሄዳሉ ጠንቋይ ቤት ደብተራ ጋርና ሲሄዱ አይ ምንም አታዋጭኝም አንቺ ትከጅኛለሽ ግን እስቲ ለማንኛውም ዶሮ ግዢና ጥሬ በትኝለት እንደዚህ አርግና እንደዚህ አርግለት እስቲ ቼክ ላርግሽ ልፈትንሽ ይላል ከዛ እሺ ብላ ታዛዥ ሆና ምትበትን ምታረግ እንደዚህ ምታረግ ምትታዘዘው ከሆነ ዶሮ ምታርድለት እሱ ሚያዛትን ምታረግለት ከሆነ ለጊዜው ችግሮቿን ለመፍታትና ኃጢያተኛ እንድትሆን ነገ ብታመልጣው ምች ሴትዮ ንስሐ ምትገባ መሆኗን ቢያቅም እዚህ ጋር ግን ኃጢያት እንዲቆጠርባትና ግፍ ብዙ እንድግፍ እንድትሰራ እግዚአብሔር እንዲቀየማት እንዲቀስፋት የማያረገው ጥረት የለም ለዚህ ነው ብዙዎቻችን ጠንቋይ ቤትም ሄደው የማይሳካላቸው ደብተራ ጋርም ሄደው አይሆንላቸው ማይድኑም አይምንም አይሆኑም ለምን ሲባል ሰይጣኑ ራሱ ቀድሞ እነዚህን ሰዎች አይፈልጋቸውም ይፈልጋቸዋል የሚባሉ ሰዎች በእርግጥ የሱ ሆነው አይደለም ደግሞ ሰው እስከማረድ ድረስ ከትልቁ መስዋዕት ድረስ የሚያደርሱ የሚያስደስቱት ሰዎች ስላሉ ነው በነጻ ፈቃዳቸው ተጠቅሞ ስለዚህ ነጻ ፈቃዳችን ተጠቅመን እግዚአብሔርን ማምለክና የሰይጣን ጠላት መሆን ያለብን በያስባለው ይሄ ታሪክ ወደናንተ መጥቶ ልጆቻችሁንም ጭምር እንዴት ማሳደግ እንዳለባችሁ የሚያስተምር በመሆኑና በማቅረቤ ደስተኛ ነኝ ከሽጉጥ ጋር ድፍረት ውስጥ ባልገባም መግባት ባይኖርብኝም ለልጆቼ እንድኖር በጣም የፈራሁበት ጉዳይ ቢሆንም ግን አንዳንድ ጊዜ የግድ መሆን ያለበት ነገር ካለ መጋፈጥ አለና ይህንን ነገር ለእናንተ አቅርቤዋለሁ። ተስፋ ስላሴንና ቤተሰቡን በጸሎት አስቡት። ምንም መመክራችሁ ነገር የለም። እስካሁን ያወራሁት መሃል መሃል ላይ ያወራሁት በራሱ ብዙ የሚጠቅማችሁ ነገር ነው። ደግማችሁ ብታዳምጡት ደስ ይለኛል። መሃል መሃል ብዙ ነገር አውርቻለሁ የሚጠቅማችሁ ነገር። ያዙት ነጥቡን አውጡት። የምትፈልጉትን ነገር ለህዝብ ትምህርት እንዲሆን ልቀቁት። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። ይሄንን ትምህርት አሁን ያስተማርኩትን ትምህርት ለብዙ ሰዎች እንዲስፋፋ ብቻ ስል እንጂ እኔ መምህር መሆን ነው የምፈልገው። ዩቲዩበር መባል በጣም ያስጠላል፣ ደስ አይልም። በዩቲዩብ ስናስተምር ወንጌል ይስፋፋል ብለን ስላሰብን ይሄን መርጠናል፣ ይሄንን አካሄድ ወደነዋል። ሳንወድ በግዳችን እየተሰደብንም ቢሆን ለእናንተ ይሄን ትምህርት እያቀረብነው ነው። ምንለቃቸው ቪዲዮዎች ሁሉንም ሰው ያስተምራል ብለን ባናስብም ሁሉንም ሰው ያስደስታል ብለን ባናስብም ግን መምህራኖቻችን የሚያግዙን መምህራኖቻችን እየተመካከርን የማያግዙንና የሚነቅፉን መምህራኖቻችን ደግሞ እየወቀስን እየተቸን እኔም ደግሞ
يمتعلو ممهران تسفش شي نغر بتتوات طرونو تمرتو عارف نو غير هي نغر استيد برد دارغو هين تو سيلو يشي يتوهالو بتام بفكر متو مياستمرون مي نغرون ممهران علو اغزابير اكبرلن اغزابير استلن هين نغر بتقتلبت عارف نو بلو ينغرونال وانجيل ياستمارن اندهونا جبتو يادمتالو تشيك يارغالو او يوانجيل ساعات الله هاو ጥሩን ደስ ይላል ስለ መንፈስ ብቻ መታስተምር መስሎኝ ነበር ግባና አዳምጥ እስቲ ያንዳንዱ ገጠመኝ እኮ በውስጡ ብዙ የሚያስተምር ሶሻል ላይፍን ሊገራ የሚችል ሊያስተካክል የሚችል ጥሩ ነገር አለው ብዬ ተመካክረን በፍቅር ጥሩ ደረጃ የደረሱልኝ ያስደረሱኝ መምህራን አለንና ስለነሱ ሳላመሰግን አላልፍም እግዚአብሔር አክብርልኝ በዚያ አጋጣሚ እግዚአብሔር ይስጥልኝ እናንተም ምእመናን ይሄን ትምህርት እየሰማችሁ በቲክቶክም በዩቲዩብም በምንም እየለቀቃችሁ ከመምህራን ባልተናነሰ መልኩ ያስተማራችሁ ነውና በጣም ነው ማመሰግነው እግዚአብሔር አክብርልኝ ትምህርቱ በጣም ተስፋፍቷል ብዙ ሰው በየትም ቦታ ላይ ትምህርቱን ያዳመጠ እንደሆነ እየሰማሁኝ ነው ያለሁት ያየሁኝ ነው ያለሁትና እግዚአብሔር አክብርልኝ ደስ ይላል በጣም መምህር ሆኖ በዩቲዩብ ማስተማርና ዩቲዩበር ሆኖ ቪዲዮ እየለቃቀሙ የተለያየ ቪዲዮዎች እየለቃቀሙ ዝም ብሎ መልቀቅና ሰብስክራይብ ማግኘት ይለያያል እና 30 ጊዜ ገዘብ አናገኝ ሰው ካልተለወጠበት መዝጋት ይሻላል ግን ውጤቱን ያየነው ነውና ስንት ሰው እንደተቀየረ ያየነውና እግዚአብሔር አክብርልኝ እናንተም ናችሁ 70%ቱን የምትወስዱት የዚህ ትምህርት መስፋፋት ባታዩት እናንተ ሰብስክራይብ ባታረጉ እናንተ ይሄን ትምህርት ባታስፋፉት ኖሮ ህዝብ አይለወጥም ይወደቁት አይነሱም ነበር በጣም ብዙ የጎዳና ልጆች እንዲቀየሩ ምክንያት የሆናችሁት እናንተ ናችሁ በጣም ብዙ ሰው የተቀየረው በእናንተ ምክንያት ነው ለምን ትምርቱ እንዲስፋፋ ለ50 ሰው ለ60 ሰው ሰብስክራይብ እንትን ሼር አርግ የመጣው ትላላችሁና እኔ እንኳን ያላደረኩት ነገር ስታረጉ ሳይ እውነት ነው ማለት ነው ምን ያህል ራሱ ይቻለ ሐዋርያነት እንደሆነ ነው መረዳውና እግዚአብሔር ይስጥልኝ ትምርቱ ብዙ ለውጥ እንዳገኛችሁበት ተስፋ አረጋለሁ ደግማችሁ ብትሰሙት ደስ ይለኛል የጎደለ ነገር ካለ እናንተ ሙሉት ሰላም ነው ሰላም ለጅጅንደናይ ልጅዳችን ጅንድንዳይ አቻናሬ